ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ እግዚአብሔር ህያው ስለሆነ ሃይማኖት ህያው ነው የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሙቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃ መቋክፍትም ተመራምሮ እግዚአብሔርን የሚያገኘው ሃይማኖት ያለና የነበረ ስለሚ ራስን መግዛት ማለት ደግሞ መታገስ ማለት ነው መታገስ ማለት ተስፋ ማለት ነው ተስፋ ማለት ማሸነፍ ፍቅር ማለት ፍቅር ማለት ማሸነፍ ማለት ነው ምን ማለት ነው እግዚአብሔርን ማመን ማለት እግዚአብሔርን ማየት ማለት ነው ሃይማኖት ሲሆን ማለት ነው እግዚአብሔር ማማምን ማለት ማየት እንዴ ነው የሚሆነው ለምሳሌ አሁን አንድ ሰው ኃጢአት የሚሰራው እግዚአብሔርን ስለማያምን ነው ማለት እንችላለን ምን ማለት ነው አይ እግዚአብሔር አንድም ሶስትም ነው የሚለውቅ ሃይማኖት አይደለም የጎደለው የጎደለው ምንድን ነው እግዚአብሔር ፊት ለፊቱ እያየው እንደሆነ ይሄ የእምነት ችግር ነው ማለት ነው ያንን ይረሳዋል ሃይማኖቱን ረሳው ማለት ነው እዚህ ላይ አሁን የሆነ ሰው እዚህ ላይ ቁጫ አርጎ የሚሰርቅ ሰው የለ እግዚአብሔርን ፊት ለፊቱ እንዳለ ያቺ እምነት ጎለዋለች ማለት ነው የምታምነው ከሆነ ታየዋለ ሁልጊዜ መከራም ውስጥ ያየዋል ደስታውም ስለ ደስታውም ያለቅጥ መከራውም ያለቅጥ እንዳይሆን እግዚአብሔርን የሚያይ ሰው እምነት አለው ይባላል ና መዋቅርና ሃይማኖት ንጥሎ የሚታዩ ነው ወደ ጥያቄ ልነሳ ሲለ መጀመሪያ ጊዜ እንደው ሰው ከሚያነሳቸው እምነታዊ ከሆኑ ጉዳዮች ላይ እናነሳና በብዙ ጊዜ ከሚነሱ ጥያቄዎች የአስተሳሰብን ጉዳይ ጭምር ስላለው ሃይማኖትና እምነት ላይ ማንሳት ፈለግኩኝ አንዳንዱ ሃይማኖት ሲባል የድርጅት ስም ነው ወይም የተቋም ስም ነው ከማንሳት ኦርቶዶክስም ሲባል የተቋም ስም እንጂ የእምነት ወይም ደግሞ የምናምንበት የምንሄድበት መንገድ እንዳደለ ብሎ የሚያስቡ ሰዎች አሉ ለመሆኑ እምነትና ሃይማኖት ልዩነት ይኖራቸው ይሆን ወይስ ደግሞ ምንድን ናቸው እስቲ እነዚህን ጉዳይ ብናነሳ አባታችን እሺ መልካም በስማ ሁሉም ቅዱስ አድ እግዚአብሔር ይስጥልኝ ሃይማኖትና እምነት የሚለውን ጉዳይ አሁን በተለይ ከሳያስቡት በስልጣኔ ሰበብና ና መጽሐፍ ቅዱስን በግል ወደ መረዳት የተሸጋገሩት ምዕራባያን። ጭምር አሁን በጣም ይቸገሩበታል የምዕራቡ አብያተ ክርስቲያናት እስካሁን ድረስ በዚህ ጉዳይ ላይ ይጨቃጨቃሉ መጨረሻም አላገኙለትም ማለት ነው ከዚያ የቀዱትን ሰዎች ሃይማኖት እና እምነት እንዲነው እምነት እንዲነው ሃይማኖት እንዲነው እያሉም ያነሳሉ ና እንደኛ ግን ቃላዊ ፍችም አለው ወይም ደግሞ ስነ መለኮታዊ ፍችም በቤተ ክርስቲያኑ ይተረጉምለታል ማለት በቃሉ ሃይማኖት ባልን ጊዜ ሃይመነ ከሚል ቃል ነው የሚወጣው ከግዝ ቃል ሃይማኖት ማመን መታመን የሚል ትርጉም ይኖረዋል ማለት ነው አምነ ሃይማኖት አምነ አመነ ነው ከዚያ እምነት ከዚህ ይወጣል የሚለው ከዚህ የሚወጣ ነው በዚህ አካሄድ ሃይማኖት እምነትንም ጨምሮ የያዘ ነው እምነትንም ጨምሮ የያዘ ነው ሃይማኖት የሚለው አንደኛ ማመን ነው የሚሆነው ሁለተኛ ደግሞ መታመን ማመን ማንን የሚል ይወጣዋል መታመን ለማን የምንታመነው የሚል ይወጣዋል እነዚህ ሁለት መሰረታዊ ነገሮች የሚያጠቃልል ነው ስለዚህ እዚህ ላይ የሃይማኖት አንዱ ትርጉሙ እምነት ነው ማለት ነው የሃይማኖት አንዱ ትርጉሙ እምነት ይሆናል ማለት ነው ይሄ ማለት ነው መጽሐፍ ቅዱስ ላይ ሃይማኖትን እምነት እምነትን ሃይማኖት ብሎ የሚጠራበት ጊዜ አለ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ሃይማኖት አይወተኪ ማቴዎስ 15 ላይም እምነትሽ አድኖሻል እምነትህ እንዲያድርጎላል ሃይማኖት ቃ ህይወትተከ እምነት አድኖሃል እያለ ንብር የሚያድነው ይሄ ሃይማኖት ግዙ ሃይማኖት ሃይማኖት ከ ሃይማኖትህ ሃይማኖትሽ ነው የሚለው በግዙ ስለዚ እምነትን ሃይማኖት ሲለው ማለት ነው ተአምኖ ብሎ ደግሞ ይጠረዋል እምነት ሲል ነው እዚህ ላይ ስለዚህ ሃይማኖትን እምነት ሲለው ሃይማኖትሽ አድኖሻል ሲል እናገኘዋለን ከዛ ደግሞ ሃይማኖት ደግሞ በራሱ ሃይማኖት ደብሎ ሲጠራ ምን ተብሎ ይገኛል ሃይማኖት አህዱ እግዚአብሔር ዋሀቲ ሃይማኖት አንድ ጌታ አንድ ሃይማኖት ዋሀቲ ጥምቀት ይላል ቅዱስ ጳውሎስ ማለት ነው ስለዚህ አንድ ሃይማኖት ባለ አሁን ምን እያለን ማለት ነው ሃይማኖት የምንለውን በራሱ ቅድም ማመን መታመን ብለን የተረጎምነውን ነገር እየነገረን ነው ማለት ነው ስለዚህ እምነትን ሃይማኖት ሃይማኖትን እምነት ብሎ መጥራት በመጽሐፍ ቅዱስ የታወቀ ነው ግን ምን ማለት ነው በአንድ ሃይማኖት የምንለው እግዚአብሔርን ራሱን ሃይማኖት የምንለው ራሱን እግዚአብሔርን ነው በመጽሐፍ ምእመን እግዚአብሔር እግዚአብሔር የታመነ ነው እግዚአብሔር ታማኝ ነው ተብሎ ቅዱስ ዳዊትም ተናግሮታል ሌሎችም ነቢያት ሁሉ ጻድቅ እግዚአብሔር ምእመን እግዚአብሔር እውነት ነው ብለው እየተናገሩት ሁሉ ይህ ሃይማኖት ነው አማኝ ሳይኖር ሃይማኖት አለ እምነት ግን ይጎላል እምነት ሊጎል ይችላል አማኝ ሳይኖር ግን ሃይማኖት አለ ምክንያቱም ሃይማኖት እግዚአብሔር ነው ሃይማኖት ማባብ ተፈጥረት ውሃ በወልድ ታበጽ ውሃ በመንፈስ ቅዱስ ትትፌፀም ሃይማኖት ምንድን ነው ተለኝ እንደሆነ ሃይማኖት አብን ወላዲ በማለት ትጀመራለች ወደ ወልድ ወላዲነት ታደርሳለች በመንፈስ ቅዱስ ሰራጭነት ትፈጸማለች ብሎ ነው የሚናገረው ማለት ነው ስለዚህ ሃይማኖት ማለት ምን ማለት ነው ብሎ ቢጠይቅ አንድ ሰው የአብ ወላዲነት የወልድ ተወላዲነት የመንፈስ ቅዱስ ሰራጭነት ወይም የአብ የመንፈስ ቅዱስ የወልድ ፈቃድ የወልድ ስግው መሆን ወይም ደግሞ ሰው መሆን እሱ ሃይማኖት ነው ማለት ነው ስለዚህ ሃይማኖት የምንለው የሶስቱን ቅድምና ሀለወት አንድ ባህሪ አንድ ስልጣን አንድ መንግስትና ያ እግዚአብሔር ሀለወት እግዚአብሔር ነው ሃይማኖት ይባለው ሀለወት እግዚአብሔር ለዚህ ዓለም ሰራዊ መጋቢ አለው ስራ ካለ ሰሪ እንዳለ ሁሉ ፍጥረት ካለ ፈጣሪ አለ ብሎ ያ ይባላል ስለዚህ ስለዚህ ምን ይሆናል ራሱ እግዚአብሔር ሃይማኖት ነው ራሱ እግዚአብሔር ሃይማኖት ነው ምክንያቱም ሚያምን ቢጠፋ እግዚአብሔር ራሱን አይክድምና ብሎ ተናግሯል። ራሱ እኛ ባናምነው እንኳን በራሱ የታመነ ሆኖ ይኖራል ይላል ቅዱስ ጳውሎስ እግዚአብሔር ሃይማኖት ነው እንዲያውም አንዳንድ ጊዜ እንዲህ ተብሎ ይነሳል ሃይማኖት በመላእክት ዓለም ተጀመረ የሚል ሀሳብ እኔ ምሰማለሁ ይህ ልክ አይደለም ሃይማኖት ለመላይክት ተገለጠ ነው እንጂ ተጀመረ አይባልም እግዚአብሔር ነው ሃይማኖት እግዚአብሔር ሃይማኖት ነው በእንደውም በድርሰቱ በቅዱሳት መጻሕፍት እግዚአብሔር ታማኝ ነው እግዚአብሔር ምመን ነው ተብሎ ተነግሯል አልኩኝ በድርሰቶቻችን ነው ምሳሌ መልካ ኢየሱስ ብለን በምናመሰግነው ደሰት ላይ ብለን ሰላም ለህፅንከ ምርፋ ቀበርከት ወሳይል ዛስመ ከወጡ ንግል ድንግል ኢየሱስ ክርስቶስ ሃይማኖት ወንጌል ብለን እንጠረዋለን ክርስቶስ ሃይማኖት ተብሎ ነው የሚጠራው ሃይማኖት ነው ስለዚህ ሃይማኖት ተገለጠ እንጂ አልተጀመረም ያ ታምኖ አማኝ ሳይኖር እግዚአብሔር ስቡህ ነው እንደምንለው አመስጋኝ ሳይኖር እንቀድማ ይፍጠር ለቅዳሴ ተጸራ ሰባት አወልዶ መንፈስ ቅዱስ መላእክት ለምስጋና ሳይፈጠር ያብ መንፈስ ቅዱስ ምስጋና አልተጓደለም ሚያምን ሳይፈጠር እግዚአብሔር ታማ ሆኖ ነበረ ከዚያ ደግሞ ራ ራሱ ለፍጥረት የገለጠበት ያ የመገለጥ መንገድ ደግሞ አይማኖት ተባለ ደግሞ ማለት መገለጡ ደግሞ በራሱ ተባለ ስለዚህ አንደኛው እግዚአብሔር አይማኖት ነው ሁለተኛ ሃይማኖት የማይሻሻለው እግዚአብሔር ስለማይሻሻል ነው ሃይማኖት የማይለወጠው እግዚአብሔር ስለማይለወጥ ነው እግዚአብሔር ህያው ስለሆነ ሃይማኖት ህያው ነው የሚያምን ሰው ሲገደል ሃይማኖት የማይገደለው ለዚህ ነው ሌላ ጊዜ ቆይቶ ቆይቶ አማኝ ጠፍቶ ሙቶ ካለቀ በኋላ የሆነ ሰው በፀሐይም በጨረቃ መቋ ክፍትም ተመራምሮ እግዚአብሔር የሚያገኘው ሃይማኖት ያለና የነበረ ስለሚኖር ነው ስለዚህ እግዚአብሔር ለሙሴ ሲነግረው እኔ ያለውና የነበርኩ ነኝ ሲለው ያ ነው ሃይማኖት ማለት ያ ያለውና የነበረው እግዚአብሔር ሃይማኖት ነው አሁን ይሄንን ከዛ ወደ እምነት ስናመጣው ሁለት ትርጉም ይኖረዋል። በዚህ ባለው እግዚአብሔር የዚህ ያለውን እግዚአብሔር አንደኛ መኖሩን አንደኛ መኖሩን ሁለተኛ ሙሉ ባህሪውን ለፍጥረት የገለጠውን እግዚአብሔር ባህሪ ያለው ግብረ ባህሪ ያለው ባህሪውን ራሱ ብቻ ነው የሚያውቀው

ንጉስ ብቻ አይደለም ለእኛ የምናውቀው የመጨረሻ የክብር ቃል ይህን ስለሆነ በዚህ መጠን ግብረ ባሄሪውን ገልጦልናል ስለ እግዚአብሔርን ግብረ ባሄሪውን እናምነዋለን ባሄሪውን እናምነዋለን መኖሩን እናምነዋለን ካህሊነቱን እናምነዋለን ይህ ሃይማኖት ነው ከዚህ በኋላ በዚህ ካህሊነት መወከል እምነት ይባላል ተአምኖ መታመን የሚባለው እምነት የሚባለው በዚህ እምነት በዚህ ካህሊነት ላይ ትተማመንበታለህ ወይ ትመካበት አለ ሆይ ይችን አትምነት የምትባለው ቅዱስ ዳዊት ይህን ገልጦታል መዝሙር 7 ቁጥር 11 ላይ እንዲሁ ወከንቱ ተአምኖ በሰብ በእግዚአብሔር ንገብር ኃይለ በሰው መታመን ከንቱ ነው ይላል በሰው መታመን እምነት ያለው በሰው መተማመን መመካት መወከል ማለት ነው አማርኛው መጽሐፍ ቅዱስ የሰው ማዳን ከንቱ ነው ይላል ምንም አይጣለም ችግር የለውም ስለዚህ በሰው መታመን ከንቱ ይናል በእግዚአብሔር ንገብር ሀይለ ወዕቱ ያሀስረውም ለለ ሳቂ ሆነ እሱም የሚያሰቃዩንን ጠላቶቻችንን ያዋርዳቸዋል ብሎ ይነገራል ስለዚህ መታመን በሰው መታመን ያለው በሰው ማመን እምነት ናት ስለዚህ መታመን ማለት እምነት ማለት በእግዚአብሔር ካሊነት ላይ መቆም ነው እግዚአብሔር መጋቢ መሆኑን መቀበል ሃይማኖት ይባላል በመጋቢነቱ መተማመን እምነት ይባላል በመጋቢነቱ ላይ መተማመን ለዚህ ነው ጌታ ሐዋርያትን እናንተ እምነት የጎደላችሁ ያላችሁ እናንተ እምነት የጎደላችሁ ክርስቶስ ካህሊ መሆኑን ቅዱሳን ሐዋርያት ተምረዋል ብዙ ቀን ከዚያ በኋላ አብረው ባህር ላይ ሲሆኑ ግን ፈሩ እኔ ካህሊ መሆኔን ነግሬያችሁ ብዙ ቀን ከእሱ ጋር እያለን አንሰጥምም አትሉም ወይ ነው እናንተ ሃይማኖት ለምን እናንተ እምነት የጎደላችሁ አሁን ሃይማኖትን እምነት ብሎ ጠራው ሐዋርያት የጎደላቸው ክርስቶስ የአብ ልጅ እንደሆነ ተምረዋል ሰምተዋል የጎደላቸው ምንድናት እምነት ነው የጎደለቻቸው እናንተ እምነት የጎደላችሁ አለ በእኔ ካህሊነት ለምደ የምትማታምኑት ባይርን የፈጠርኳት እንደሆነ ካመናችሁ ለፈጠራት እንደምትታዘዝ ለምን አታምኑ ብሎ እምነት የጎደላቸው ያላቸው እችናት ስለዚህ ለምንድን ነው በይነምን ትስእና አውፀወቱ አሉት ጋኔን ያደረበት ሰው ከልጁ ላይ ያለ ከደቀ መዛሙርትህ አቅርቤው ማውጣት አልቻሉም ባካን ተፈውስልኝ አለው ከዚያ በኋላ ሐዋርያት ቀረብ ብሎ እኛ ለምንድ ነው ያላወጣ ነው እናንተ እምነት የጎደላችሁ ከእናንተ ጋር የምኖረው እስከመቼ ነው አላቸው እምነት የጎደላችሁ የሚለው ሐዋርያት ሃይማኖትን ያውቃሉ ክርስቶስ የአቤ ባሄል ልጅ እንደሆነ ያውቃሉ ችግር የጎደ ነው በዚያ ተማምኖ ወደ ተግባር ማውረዱ ነ አሁን ለምሳሌ እምነት ጎደለው ስንል አንድ ሰው እግዚአብሔር ዘንዶን እንደፈጠረ ችግር የለበትም ያውቀዋል ዘንዶ ሲመጣ እግዚአብሔር ዘንዶውን እንደሚዘጋለት ያ መታመን ያችናት እምነት የምትባለው ማለት በዚያች መወከሉ አሁን ከሰው ላይ እምነት ጎደለ የሚባለው ይሄ ነው በእግዚአብሔር መተማመን እግዚአብሔር እንደፈጠረ ማንም ሰው ችግር የለበትም ከማያምኑት ውጭ ማለት ነው እንደፈጠረ ሁሉም ሰው ይቀበላል እሳቱ ውስጥ ሲሆን ግን እግዚአብሔር ሰዓቱን ሊያጠፋልኛል ብሎ መቀበል ባይምረው ይሄ ድክመት ነው የሚያጥረው ማለት ነው እና ሃይማኖት እውቀት ብቻ ሆነ የሚባለው ከዚህ የተነሳ ነው እና ሃይማኖት የምንለው አንደኛ እግዚአብሔር ነው ሁለተኛ እግዚአብሔር ለሰው ልጆች ራሱን የገለጠበት መንገድ በብሉ ኪዳን በልዩ ልዩ መንገድ ራሱ ሲገልጥ ቆይታል ኋላ በስጋ የተገለጠው መገለጥ ይሄ ሃይማኖት ይባላል እምነት ደግሞ የምንለው በሱ መታመንን ነው ሁለተኛ የመጨረሻ የምናገረው ምንድ ነው ስለ ሃይማኖት ስለ እምነት ስለ እሱ መታመን ነው ሃይማኖት ይረደው ለምግባር ምግባር ይረደው ለሃይማኖት ይላል አሁን ይሄ ደጅ አለ ማለት ነው በር ላይ አንድ ሰው ቆሟል ይሄንን ደጅ እኔ ካልከፈትኩት ያ ሰውዬ በምንም ታምር ሊገባ አይችልም እንዴት ሆኖ ይገባል ስለሆነ ፍጡር ስለሆነ ፍጡርም ከበቃ ይገባል ተሰውሮ ግትል ግን እንዴት ብሎ ሊገባ ይችላል ስለዚህ ሃይማኖት አለ ሃይማኖቱ ደጅ ላይ አለ ከዚያ በኋላ የሰው ልብ መክፈት ለዚያ ሃይማኖት የተገቡ ሆኖ መገኘት ምን ይባላል እሱ መታመን ተብሎ ይጠራል የተገቡ ሆኖ መገኘት ይሄንን መድኃን ያለ ገለጠው በደጅ ቆሜ አንኳኳለሁ የሚከፍትልኝ ካለ አብ ወዳ ያለው ልብን ሌላ አይደለም ከደጅ ከልባችሁ ደጅ ላይ ቆም ያለው እሱም ብትከፍቱት እዋሃዳችሁና ከዚያ በኋላ ምንድን ነው እኔ እናንተን የምግባር ፍሬ የምገባለሁ እናንተ የኔን የበረከት ትመገባላችሁ ማለት ነው ያችን መክፈት እንዲያውም ሊቃውንቱ አንኳኩ ይከፈትላችኋል ብለው ያለውን ሲተረጉሙ ነው ምናንኳኳው ይላሉ አባየርጊ ሲሆን እመቤታችን ያንችን ደጅ ነው ይላል ያንቺን ደጭ ነው ማንኳኩ ሳትሽን ደጅ አድርጌን የምማጸ ነው ብሎ ይናገር ወይም በአንቺ ስም የታነጹ ቤተክርስቲያናት ነው ይላል ሌሎቹ ሊቃውንት ደግሞ አይ ልባችን ነው አንኳኩ ያለ ልባችን ከአንኳኳ ነው እሱ ደግሞ የሰማዩን ደጅ ከፍተዋል ልባችን ከዘጋ ነው ደግሞ እሱም የምረት ደጁን አይከፍትም ይላሉ እና መታመን የሚባለው አንደኛ በካህሊነቱ ሁለተኛ ደግሞ ለዚያ ለካህሊው እግዚአብሔር ታምኖ መገኘት ማለት ነው እንዲያውም በዚህ በክርክሩ ዘመን የቅባትና የጸጋ ክርክር በተደረገበት ዘመን አባቶቻችን ሊቃውንት እንዲህ ብለው ነበረ የመናፍቁን ከረቱ በኋላ የንጉስ ገንዘብ በመዝገብ ይቀመጣል አይቀመጥም ይቀመጣል ያንን ጠባቂ ታምኖ ይጠብቃል ቢያጎል ምን ይደረጋል አይ ይቀጣል እንግዲያውስ ስላሴ ገንዘባቸው ሃይማኖትን በመጻይፍት መዝገብ አስቀምጠዋል አንተ አጉለ ተገኝተሃልና ትቀጣልኛል ለሃሉት አልታመንክም የንጉስን ገንዘብ አጉድ ልሃል ለተቀመጠው ለህጉ ለትዛዙ ለዚያ እግዚአብሔር ታምኖ ፈርቶ መገኘት እሱ ምን ይባላል ሃይማኖት አንድ ቤተክርስቲያን አባት እንዲብሎ ተናግሯ በዚህ ሊጨርሰው እንዲህ እግዚአብሔርን ማመን ማለት እግዚአብሔርን ማመን ማለት ማየት ነው ይላል እግዚአብሔር ማመን ማለት እግዚአብሔርን ማየት ነው እግዚአብሔርን ማየት ማለት ደግሞ እግዚአብሔር መፍራት ማለት ነው እግዚአብሔር መፍራት ማለት ደግሞ ራስን መግዛት ማለት ነው ራስን መግዛት ማለት ደግሞ መታገስ ማለት ነው መታገስ ማለት ተስፋ ማለት ነው ማለት ማሸነፍ ፍቅር ማለት ማሸነፍ ማለት ነው ምን ማለት ነው እግዚአብሔር ማመን ማለት እግዚአብሔርን ማየት ማለት ነው ይሄ ሃይማኖት ሲሆን ማለት ነው እግዚአብሔር ማመን ማለት ማየት እንደነ ነው የሚሆነው ለምሳሌ አሁን አንድ ሰው ኃጢያት የሚሰራው እግዚአብሔርን ስለማያምን ነው ማለት እንችላለን ምን ማለት ነው እግዚአብሔር አንድም ሶስትም ነው የሚለው ሃይማኖት አይደለም የጎደለው የጎደለው ምንድን ነው እግዚአብሔር ፊት ለፊቱ እያየው እንደሆነ ይሄ የእምነት ችግር ነው ማለት ያንን ይረሳዋል ሃይማኖቱን ረሳው ማለት ነው እዚህ ላይ አሁን የሆነ ሰው እዚህ ላይ ቁጭ አድርጎ የሚሰርቅ ሰው የለም እግዚአብሔርን ፊት ለፊቱ እንዳለ ያቺ እምነት ጎለዋለች ማለት ነው የምታምነው ከሆነ ታየዋለ ሁልጊዜም መከራም ውስጥ ያየዋል ደስታውም ስለዚህ ደስታውም ያለቅጥ መከራውም ያለቅጥ እንዳይሆን እግዚአብሔርን የሚያይ ሰው እምነት አለው ይባላል እና መዋቅርና ሃይማኖት ንጥሎ የሚታዩ ናቸው ይሄ ከዚህ ውስጥ አንዳንድ አንድ ህዋ ሲታያል እንጂ ሃይማኖት እግዚአብሔርና እግዚአብሔር ለሰው ልጅ ያደረገው መገለጥ ነው እምነት ደግሞ ለሱ መታመንና በሱ መታመን ናቸው መልካም አባታችን በዚሁ ላይ ማንሳት ነው እንደመነሻ አነሳ ነው እንጂ ስለ እምነትና ስለ ሃይማኖት ዋና ርሰ ጉዳያችን ከዚህ የሚወጣው ኦርቶዶክሳዊ ሳቢ ወይም ደግሞ አንድ ሰው ኦርቶዶክስ ሲሆን። አስተሳሰቡም ሁሉም ነገር በኦርቶዶክስ የተቃኝ ነው የሚሆነው በቀጥተኛው መንገድ የተቃኝ ነው የሚሆነው እና እዚህ ላይ ማንሳት የፈለግኩት አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው ምንድን ኦርቶዶክሳዊ አስተሳሰብ ምንለው በኑሮ የሚገለጥ ነው በህይወት የሚገለጥ ነው በተለያየ መንገድ መቼም ሰው ሲኖር የሚገለጥበት ነውና ግን አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው ስለዚህ ስለዚህ አስተሳሰብ አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ተብሎ ሲጠር እግዚአብሔር በዚህ ዓለም ላይ ራሱን አስመስሎ አይደል የፈጠረን ራሱን አስመስሎ ፈጠረን ስንል አንዱ አንዱ የምንመስልበት ምንድን ነው ሰው እንግዲህ በሁለት መንገድ ነው እግዚአብሔር የሚመስለው አረ ብዙ ነው ግን ከአራያ ከሚለው ጋር አምሳሉ ብዙ ነው ከአራያ አንፃር አንዱ በነፍሱ ስላሴን ይመስላል በነፍስና በስጋው ክርስቶስ ሊመስላ እንዲሆነ ነው የተፈጠር ነው በልብነቱ አብን በቃልነቱ ወልድን በስትንፋስነቱ መንፈስ ቅዱስን በመምሰሉ በነፍሱ ስላዜን መስሎ ተፈጥሯል ነፍስና ስጋው ደግሞ አንድ ሰው ናቸው መለኮትና ስጋ አንድ ባህሪ ስለሆኑ ለክርስቶስ ስጋና ና ለስላሴ አ ሆኖ የሆነ ነው የሰው ልጅ የተፈጠረው ለኋላ ስለዚህ ሰው ልጅ ለመስቀልም ትንቢት ነው ለስጋዊም ትንቢት ነው ለስላሴ ደግሞ ምስክር ነው ተፈጥሯል የሰው ልጅ ስለዚህ ምንድነው እግዚአብሔር ሰው እግዚአብሔርን ይመስላል ሲባል እንደ አብ አሳቢ ልብ ወልድና መንፈስ ቅዱስን በአብ ያስባሉ እንደ ወልድ ነባቢ እውነት የሚነገር እንደ መንፈስ ቅዱስ መንፈስ ቅዱስ ህይወት ነው ዘላለማዊ ህይወት ያለው ወይም ዘላለማዊ ስራ የሚሰራ ሲሆን ሰው እግዚአብሔር መሰላ ይመስላል ስለዚህ ምንድነው ሰው ሚያሰው አሰበ ሲባል ከዛ ይሄን ልብ ነው ያጣ ነው እኛ ኃጢአት ስንሰራ ይሄንን ልብ አጣ ነው ምን ወኾነ ከመንሰሳ ዛል ወልብ ሰው ልብ እንደሌለው እንስሳ ሆነ ተባለ ይሄ ለባዊነት አጣ ነው ማለት ነው ከዛ የሚረባንን ከማይረባ ለይተን የማናው ቆነ ከዛ ሰው ውሻ ኢየሩሳሌም ኢየሩሳሌም ልጆች እንደ ውሾች ሆኑ ከዛ ፈረስ ተባለ ደሞ ከዛ ምን ያልተባልነው ነው ነገር የለም ወኖት ውሻ ተባል ፈረስ ተባል ከሀያ ብሳችኋል ተባል አህያ እኳን ጋጡን ያውቃል ተባል ከዛ ከበር የማነሳችሁ ተባል በነጣቂነታችን አንበሳ ተባል ብዙ ነገር ተባል ማለት ነው አሁን በኦሪት ላይ ጭልፊት እንደዚህ ተብሎ የተጠራ ነው እኛ ነው ጭልፊቱ አይበላም የተባለ ይሄ ነጣቂው ሰው ሁሉ አይጸድቅም ማለት ነው እነዚህ ሁሉ ነገሮች ሁሉ ሆን ምን በማጣችን ልብ በማጣታችን ነው ያን ለባዊነት ትብ ያልብሰው ነው ነበር በኃጢአት ዝጎ ነበር ከዛ ልብ ስናጣ ምን የጨለመበት ሰው ዝም ብሎ ዛፉ ሁሉ ሰው እየመሰለው እንደሚደነግጠው ሁሉ ዝም ብለ ለዛፉ መስገድ ለወንዙም ለተራራው ሁሉ መስገድ ጀመር ማለት ከዚያ ምን ሆነ መልካሙን ክፉ ማለት ጀመርን ክፉውን መልካም ጀመር ከዚህ የተነሳ ምን ተብሎ ተነገረን አለ ለወሙ ሰና ሁሉ ለኩይ ሰናይ ወለ ሰናይ ኩይ ሲያያ ሳምስት ላይ ሲናገር ክፉውን መልካም መልካሙን ክፉ ለሚሉ ወይውላቸዋል ከዛ ሰው ሲጨልምበት ምን ይሆናል መልካሙ ክፉ ይሆናል ማይደነቀውን ያደንቃል የሚናቀውን ያደንቅና የሚደነቀውን ደግሞ መናቅ ይጀምራል ማለት ነው ሰው በታቹ ነው ሲያይ ማለት ነው ከታችሁንን ስናየው ብዙ ነገር ተራራው ነው እንደሚታየን ማለት ስለዚህ ወደዚህ ወረድን አሁን ይሄን ስናመጣው ኢየሱስ ክርስቶስ ስጋ ለብሶ የመጣ ምን ሊያደረግ ነው ሲባል ልብ ሊሰጥ ነው የመጣው እንዲህ አለ ቅዱስ ዮሐንስ አንደኛ ዮሐንስ ምራፍ አምስት ላይ እንዲህ አለ ውሃለውነ በአሚን በወልደ እግዚአብሔር በእግዚአብሔር ልጅ በማመን እስከዛሬ ድረስ አለነ ሀዛብ ምናል ተመልከቱ መጨረሻ ላይ ካለ በኋላ በእግዚአብሔር ልጅ በማመን አለን ካልና ልበ ከመናይ ምሮ በጽድቅ እግዚአብሔርን እናውቅ ዘንድ ልብ እንደሰጠን እናውቃለን አለ እናውቅ ልብ ሰጠን አንደኛ ቁጥር ላይ ክርስቶስ በዚህ ዓለም ምን ልብ ልብ በሃይማኖት ላይ ምን ለእግዚአብሔር የእግዚአብሔር ልጅ ሰው ይሆን ዘንድ ያተጋው ይላል ሰዎች የሚዳሰስ ልብ በማጣታቸው የሚዳሰስ አምላክ ስለፈለጉ እንደዚያ ከፈለጋችሁማ በእናንተ ልክ ልምጣና ዳሳችሁ እመኑኝ ብሎ ከሰው ምክንያት ለማጥፋት የሚዳሰስ አምላክ ሆነ የምትፈልጉት እኔም መዳሰስ ይችላሉ ሊዳሰስ መጣ የሰውን ፍላጎት ለማጥፋት ስለዚህ ባለቤቱ ምናለ ወሶፈሰ መጻይኩ የሚነገርኩ ወሙ የሚኮኖሙ እየጋየ መጥቸ ባልነገራቸው ኖሮ በደልባልሆናባቸው ነበር የሚዳሰስ አምላክ ፈልጊ አለ ሊዳሰስ መጣል።

ዮሐንስ ወንጌል ምዕራፍ 15 ላይ ሀልው በፍቅር እዚያ በፍቅሬ ኑሩ ከማይ ሀልው ባህቤክም ልቤኒ ወፍሳሄን ልቤም ፍቅሬም በእናንተ ይኖር ዘንድ በእኔ ፍቅር ኑሩ አለ ልቤ ይኖር ዘንድ አሁን ክርስቶስ ምን ልቡን ሰጠን ማለት ነው ያ ልብ ምንድን ነው ቅዱስ ጳውሎስ ደግሞ ቆሮንቶስ 15 ላይ አንደኛው ቆሮንቶስ ማለት ነው ምን ብሎ ተናገረ እኛ የክርስቶስ ልብ አለን ቅዱስ ዮሐንስ አፈወርቅ ደግሞ ይህንን ቆሮንቶስን በተረጎሙበት በሰባተኛው በሰባተኛው ድርሳን ወስዶ ምን አለ? እኛ ቃል በቃል እኛ የፓይታጎረስ ልብ የለንም። እኛ ያርስጦስ ወይም የሶቅራጥስ ወይም የአፍላጦን ልብ የለንም። እኛ ያለን የአምላክ ልብ ነው ይላል። ስለዚህ ኦርቶዶክሳዊ የሚባለው ምንድነው? በአምላክ ልብ ሲያስብ ነው። የአምላክ ልብ ሰው የት ያገኘዋል? ሲባል ብሎ ይጠይቃል አንድ ሰው እኔ በአምላክ ልብ ልስብን ምድ ሚያስ እንዴት አድርገን ማስብ ሲባል የአምላክ ልብ ወንጌል ነው የአምላክ ልብ ወንጌል ነው ክርስቶስ ልቡን ሰጠን እኛ የክርስቶስ ልብ አለ ተሰጠ ሲባል የክርስቶስ ልብ ሰው እንዲያርጉ ተቀበለው ማለት አይደለም የአምላክ ልብ የተባለች ወንጌል ናት ወንጌል የክርስቶስ ልብ ናት ሰው የሚወደውና የሚጠላውን ነገር በልቡ ያስቀምጣል ክርስቶስ የሚጠላውንም በወንጌል ነግሮናል ይሄን ይሄን እጠላለሁ አታርጉ ብሎ ማለት ነው የሚወደውንም ነግሮናል ይህን ይህን ወዳለሁ አድርጉ ብሎ ስለዚህ ወንጌል ያለው ሰው የፍቅር ልብ አለው የክርስቶስ ልብ አለው ማለት ነው ስለዚህ አሁን አንድ ሰው ኦርቶዶክሳዊ ሀሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው እንደ ወንጌል ማሰብ ሲጀምር ይህ ሰው ልብ አለው ማለት ነው ይህ ሰው ኦርቶዶክሳዊ ነው ማለት ነው ኦርቶዶክሳዊነት ኮ ማለት ምን ማለት ነው ርህቱእነት ማለት ነው ቀና ጎዳና ነው ያ ጎዳና ማን ነው ክርስቶስ አለ አነውቱ ፍኖ ተጽድቆ ህይወት እኔ ህይወት ጎዳና ነኝ አለ ስለዚህ ፍኖት ዛአልቦ ማይቅፍ ይለዋል ኤፒፋኒዎስ በቅዳሴው እንቅፋት የሌለበት ጎዳና ክርስቶስ ነው የሚለው ያን ጎዳና መከተል ነው ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው ክርስቶሳዊነት ማለት ወንጌላዊነት ነው እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች ብለውን ሲተረጉ ምንድን ነው የሚሉት መንግስተ ብለው የሚተርጉሙት መንግስተ ሰማያት ህገ ወንጌል ህገ ወንጌል ተስፋ ተስፋ እግዚን ኢየሱስ ክርስቶስ ይላሉ አሁን ሲተረጉሙት ምን አሉ መንግስተ ሰማያት ማለት ወንጌል ናት አሉ ወንጌል ማለት መንግስት ሰማያት ህገ ወንጀል ተስፋ ነ መንግስት ሰማያት ወንጌል ናት ወንጌል ደግሞ ተስፋ ተስፋ ክርስቶስ ነው አለ ልብ ማለት ክርስቶስ ነው የክርስቶስ ልቡ ደግሞ ወንጀል ናት እንደ ወንጌል የሚያስብ አሁን በአለም ላይ ኦርቶዶክሳዊነት የጠፋው ምንድን ነው ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቀታቸው አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው እነሱ እንደ ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው ያ

የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው ስለዚህ ምንድናለ አሁን ጌታ ምን እኔ ከምሰጠው እንጀራ የሚበላ አይራብ ስጠን ያን እንጀራ ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው ከዛ ያን እንጀራ ስጠን ሲላቸውም ሲሉት እነሱ የሚያስቡት ሙሴ ያወረደው ንብስት ነው አበዩ በሉ በገዳም ወሞቱ አባቶቻችሁ አዎ መና ወርዶላቸው በልተዋል እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉ ስጠን ለማለት ነው ኒህን ያለሱ ሞት ዋል ከኔ የሚበላ ግን አይራብም አላቸው ከዚያ በኋላ ምን አሉ ሲፈልጉት በመርከብ ተሳፍሮ ሲፈልጉት አማን አማን ብለክሙ አኮዘተ ዘታሀስሱኒ በይንተዘር ይክሙ ታምራት አላ በይንተዘበላ ይክሙ ህብስተው ጸገብክሙ ስላበለዋችሁን የፈለጋችሁኝ ይሄ ነው ኦርቶዶክሳዊነት አለመሆን ማለት ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጀላዊነት ማለት ነው አይሁድ የተጣሉት ምድራዊ መንግስት ምድራዊ እንጀራ ምድራዊ ጤንነት ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳዊን አይደሉም የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳዊ ናቸው እንዲሁ ሳጠቃልለው አንትሙ መቅድመ ሁሉ ህሱ መንግስቶ ወጽድቆ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ አሁን አለም ያልተረዳው ነገር ይሄ ነው

በምድር ሆኖ የሰማዩን የሚኖር ነው ለምሳሌ አሁን አንድ ሁሉም ሰው የሚጠቅሰዋል ባይ ተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል እኛ ሀገራችን በሰማይ ነው የሚለው ጥቅስ ማለት ነው እና በጣም ያሳዝነኛል ስማቸው ከጠፉ ጥቅሶች አንዱ ይሄ ነው አገራችን በሰማይ ነው ማለት ግን ምን ማለት ነው እውነት መንግስት ሰማያት ያቻ ሀገር ና እኛ ለምሳሌ ኢትዮጵያ ሀገሬ አይደለችም ናት ሀገሬ ለጳውሎስ ሮማ ናት ብሏልኩ ግን ምን ማለቱ ነው እኛ ሀገራችን በሰማይ ነው ያለ አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለት ነው ሀገራችን በሰማይ ነው ያለው ኋላ የምንገባባትን የምንገባበትን ሀገር አለም እየነገራቸው ያለ አሁን እናንተ ጋር እያለን እኔ ሰማይ ውስጥ ነው ምድራዊ አይደለሁም እኔ እያላቸው ማለት እንደኔ ያሉት ሰዎች አገራቸው ሰማይ ነው አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው ከምድራዊ ነገሩ ሲላቀቅ ነው የስጋ ብልቶቹን ገድሎ ክርስቶስ በእሱ መናገር የጀመረ ሰውን ይህን ጥቅስ መናገር ነው ግን ለእኛም ተነግሯል ይሄ ማለት ነው ስለዚህ አገራችን በሰማይ ነው ስል ይሄንን እንዲ ብሎ ተናግረዋል ቅዱስ ሳዊሮስ ዛንጾኪያ እንዲህ አለ ኮነ ሰማይ አለመ ዋለም ይሄ ሰማይ የኮነ አለም ሰማይ ሆኗል ሰማይ አለም ሆኗል አለም ሰማይ ሆኗል ሰማይ አለም ሆኗል አለ ለዘወለዱ አብ በምስጢር ዘይ ትረከብ በመንበለ መንጸፋ አነስ ወንበለ አገብሮ ወለደት ወቅድስት ድንግል ንበለ ዘራብሲ በምስጢር ዘይ ትረከብ አብ በማይመረመር ምስጢር ያለ ሴት ያለ ህማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ አለም ሆኗል አለም ሰማይ ሆኗል አለ ከዚያ በኋላ ወስፋትኒ በውስተ ሰማይ ኮነ በዲ በምድር በሰማይ ያለው ምስጋና ለኛ ስለሆነ መላእክት እንደሰው ሰው እንደ ስለሆነ አሁን አለም ሰማይ ሆኗል አምላክ ሰው ስለሆነ ሰማይ እኛ አለማችን ነው እንደ እናታችን መደብ ሄደን እንገባበታለን አምላክ ሰው ስለሆነ ይሄ ሰማይ ሆኗል ምድሩ ሰማይ ሆኗል ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል ቤታችን ሆኗል እንዲ የሚያስቡ እና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማስብ አለበት እግዚአብሔር ምን ይላል ብሎ ማስብ አለበት ሁለተኛ ቤተ ክርስቲያን ማለት አለበት የእግዚአብሔር ህገጋት ምን ይላሉ ማለት አለበት አበው ምን ይላሉ ማለት አለበት ህሊናዬ ምን ይላል ማለት አለበት እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው እንደገና ደግሞ ጉባኤያዊነት ነው ኦርቶዶክሳዊ አሰብ የምንለው አንድ ሰው ብቻውን ተነጥሮ የለም ቅዱስ ጳውሎስ ተናግሯል እስቲ አይን ብቻው አንትሁንና ታይ እንደሆነ አታይም ጆሮውን እስቲ ቆርጠና እናስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም የግል አዳኝ የግል ድህነት የግል የሚባል ነገር የለም ጉባኤያዊ ነው ክርስቶስ ሲወለድም ጉባኤ ነው የመሰረተ እረኞችና መላይክት ተሰብሰ ጉባኤ ከዚያ ሲሰቀልም ጉባኤ ከመስቀሉ ስር እናቱ አለች ዮሐንስ አለ መላይክት አሉ ሲነሳ ጉባኤ ከትንሣኤው ጴጥሮስና ጳውሎስ አሉ ሴቶች አሉ መላይክት ነጫጭለው ሰው ሲያደርጉ ጉባኤ ሐዋርያት በቢታንያ የነበሩ ደግሞ ነጫጭ ለብሰው ሲመጣ ጉባኤ ቅዱሳን መላይክትን አስከትሎ ይመጣል ማቴዎስ 25 ላይ መላይክትን አስከትሎ የሰው ልጅ በግርማ መንግስት በመጣ ጊዜ ጉባኤዊነት ነው ተነጥሎ መጽደቅ የለም ስለዚህ በጉባኤ ማመን በጉባኤ ነቢያት በጉባኤ መላእክት በጉባኤ ሐዋርያት በቅዱሳና ሰንሰለታዊነት ነው ኦርቶዶክሳዊነት ይሄን ማሰብ ነው ሲኖዲቆናዊነት ሲኖዶሳዊነት የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይሄንን ሁሉ ነው እና እንደ ስጋው ደሙ ሲያስብ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል ወንጌልን ልብ አርጎ ሲያስብ መንፈስ ቅዱስን ልብ ሲያስብ ቅዳሴ ላይ ሀበነ ንህበር በዘዚያ ከመንፈስ ቅዱስ በአንተ ህል ሁሉ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው በመንፈስ ቅዱስ ልጅነት በስጋው ደሙ አንድ እንጀራ እንበላለንና ሁላችንም ብዙ ህዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ ስለዚህ ያመኑት አንድ ልብ ያላቸው በእምድ ነው ሲባል በአንድ ሃይማኖት በአንዲት ጥምቀት በአንድ ቁርባን በአንድ ወንጌል በአንዲት ጉባኤ ነው እንዲያስበ ያሰበሰው ኦርቶዶክሳዊ ነው እንላለን ሰፊ ነው በእርግጥ ስ አባታችን ቀጥል እስቲ ትውልዱ ከሚያነሳቸው ከተሰበሰቡትም ጥያቄዎች ስለሆኑ ማለት ነው እንደ ኦርቶዶክሳዊ ቤተክርስቲያን የስብከት መንገዳችን መመልከት ፈለኩኝ። ከሚነሱ የእኛ ስብከት አሰጣጣችን ላይ አንዳንዱ ተስፋ የሚያስቆረጥ ነው ይላል ካልመንን አጸድቅም አይነት ነገር ሁሉ ያለው ይመስላል ከዚህ በላይ ነገሮቹ ለትውልዱ ቅርብ አይደለም በሚል ሳቢም የመታቸት መንገዶች አሉ ምናልባት አለፍ ሲል ደግሞ ሰውነቴን ተረድቶ አያስተምረኝም የሚል ስሜት አልጠፋም እውነት ለመናገር ሲንደው ስብከታችንና ትውልዱ መንገድ እንዴት ነው የሚመለከቱት እውነት ተስፋ አስቋራጭ መንገድ ነው ስብከታችን ስኒት ይቀኙታል እንግዲህ ኦርቶዶክሳዊ ስብከት ወይም ደግሞ የእኛ ስብከት ብለን በምንነጋገር ጊዜ መሰረት የምናደርገው ኦርቶዶክሳዊ ሆነው የሚሰብኩት ሰባኪያንን መሰረት የምናደርገው ማለት ነው ያልሆኑትን አያጠቃልልም ማለት ነው የሆኑትን እንዲህ አስበው በሚሰብኩት መምህራን እናታችን ቅዱስ ቤተክርስቲያን ቆጥራ ሰፍራ በሰጠቻቸው መምራን አስበን ከሆነ የምንናገረው አሁን ስለ እነሱ መናገር ጀምራለሁ ያልሆኑትን ሰው ራሱ እዚያው መለየት አለበት ማለት ነው እና እንደዚያ ከሆነ ስብከት በጠባዩ ምንድን መሆን አለበት ለአንድ ክርስቲያን የሚያስፈልገው ሁለት ነገሮች አሉ ፍርሃትና ንቃት ይባላሉ ንቃት ያስፈልጋሉ ክርስቶስ ቅዱሳንን ለክብር ያበቃቸው በነዚህ በሁለት ነገሮች ነው ይህንን ሊቁ ቅዱስ ዮሐንስ አፈወርቅ ተናገረዋል በአቤል አፍርሆም ወብ ሄኖክ አንቅሆም ይላል በአቤል ተስፋ ሰጣቸው አስፈራራቸው በሄኖክ ተስፋ ሰጣቸው ይላል ንቃትና ፍራት ቃል በቃል በአቤል አስፈራቸው በሄኖክ አነቃቸው ነው የሚለው አሁን አዳም ትሞታለህ ተብሏል እንዲሁም እግዚአብሔር አዳምን መቅጣት የጀመረ በልጁ ሞት ነው አንዱ ቅጣት በአቤል ሞት ነው አቤል ሲሞት የሞትን መራራነት አዳም ያየ የዚያን ጊዜ ነው ምክንያቱም አዳማ ሰው ሲሞት እዚያ ፊት አይቶ ያውቅ እሱም ሞቱ አላየውም እና ሞት ለመጀመሪያ አዲስ ስለሆነ ልጁ ሲሞት ሞት አስከፊ መሆኑን ልቡ ባሐዘን የተጎዳ የዚያን ጊዜ አንዱ ቅጣቱ አስተዋናት እኮ የበደል እና ስለዚህ አቤል ሲሞት ሰው እንዲፈራ ነው ያደርገው እግዚአብሔር እንዲህ ለምን ሞተ ነው ወይ ብሎ እንዲያስብ ለካ እንደ አቤል መሞታል ደጓ ለደጓ አቤል ያልጠቀመቻለም ለእኔ ምን ልትሆነ ብሎ እንዲፈራ ነው ያደርገው እግዚአብሔር ማለት ነው አንድ መፍራት አለበት ከዚያ ደግሞ እንደ አቤልማ ምን ሞት ከሆነ ጽድቁስ ምን ጥቅም አለው ብንጸል ብንጾም አቤል ምን ተጠቅሞ በደግነቱ እንዳይሉ ሄኖክ ከሞት ሲሰወር ደግሞ አሳያቸው ከዚ በኋላ አቤል ሲሞት አይታችሁ ፍሩ ከዛ ደግሞ አቤል ሲሞት አይታችሁ ደግሞ ትንሳ የለም ብላችሁ ተስፋ እንዳትቆጡ ሄኖክ ሲሰወር አይተው ደግሞ ትንሳ ያለ ትንሳ ብንጸልይም አንጎዳም ብንጾምም አንጎዳም ብንሞትም አንጎዳም እንዴዱ ደግሞ የሄኖክ መሰወር የትንሣኤ ተስፋ ማለት ነው ስለዚህ ከዚያ በኋላ እንደ ብሎ ሰው ዛሬ ሞት እያለ እንዲፈራ እየፈራ ደግሞ ዛሬ ብሞትስ እያለ ክፋቱን እንዲቀንስ እንደ ሄኖክ ደግሞ ትንሣኤ አለ ደግሞ ሁኖ እንዲነቃ በሁለት ኖ ብሉ ኪዳንን ሲመግበው ይኖረ ያችን ጌታችን መድኃኒታችን ሱስ ክርስቶስ ሀዲስ ኪዳን ላይ አምጥቶ አስቀጥሎታል ማለት ቅዱሳንን ቅዱሳን ለክብር የበቁት መቅድመ ወንጀል ላይ ይነገራል ይሄንን ለክብር የበቁት በሁለቱ ቃላት ነው ምንድን ነው ወይ ወዲ ወሙስ ዘላለም ባለውና ኑዋው የብሩካኑ ላይ በዚህ ቃል ነው ቅዱሳን የበቁት ጋነምን ሲያስቡ ወዮልኝ ይላሉ መንግስተ ሰማያትን ሲያስቡ ደግሞ ምን አለ በዚህ ዓለም ቢር ወይ መንግስተ ሰማያት ታገብ ያለ በዚህ ብራቆት በዚህ ለብስ ሲል በዚህ ብሰደድ እዚህ አርስት አለኝ በዚህ ብናቅ በዚህ ያከብር ያለ እያሉ ደግሞ መንግስተ ሰማያትን ሲያስቡ ይነቃሉ ገሃነምን ሲያስቡ ይፈራሉ ሲፈሩ ኃጢአት ይቀንሳሉ ሲነቁ በተስፋ ደግሞ ሃይማኖትም ወኔ ያለው ሃይማኖት መሰንቆ ናት የተባለ ለዚህ ነው መሰንቆ ዘይቤ ሃይማኖት ኢቲን ተለብስዋ ሰማየት ይላል ቅዱሳት ናቴዎስ ቅዱስ ዳዊት ምንድነው እግዚአብሔርን በመሰንቆ አመስግኑት ተፈስቦ እግዚአብሔር ዘረዳነ ወየብቡ ለአምላክ ያይቆ ንሱ ከበሮ ውሃቡ መዝሙረ መዝሙር ሀዋ ዘምስለ መሰንቆ ብሎ ይነገራል የተወደደ መዝሙር ከመሰንቆ ጋር አንሱ ይላል ቅዱስ ዳዊት እና መሰንቆ ምንድን ነው ይልና መጥቶ መሰንቆ ያለው እኮ ነው መሰንቆ ሲመታ ሰው ወን ይቀሰቀሳል ሃይማኖት ሲነሳ ሁሉም ሰው ሰማይትነትን ይመኛል እና ስለዚህ ከዚህ የተነሳ ምንድን ነው ጌታችን ፍርሃትና ነቃድ ሐዋርያትንም እንደዚህ ይላቸው ነበረ አንዳንድ ቀን አንዳንድ ቀን ተስፋ ይሰጣቸዋል አንዳንድ ቀን ያስፈራራቸዋል ለምሳሌ እናንተ እምነት ይጎድላችሁ ቅድም እንዳልነው ይላቸዋል በቀጥታ እናንተ እምነት ይጎደላችሁ እናንተ ጎደሎዎች ይላቸዋል ከዚያ መልሶ አንተ ሰይጣን ይላቸዋል መልሶ ደግሞ ምንም እንኳን ከጀርባ ያለውን ሰይጣን ቢሆንም ግን እነሱንም እንደዚህ ያለ ይገስጻቸው ነበር የሰውን እንጂ እግዚአብሔር የማታስቡ ይላቸዋል መልሶ ደግሞ ምን እናገኛለን ሲሉት ደግሞ አይ እናንተማ በአስሩ በአስራ ሁለቱ ነገር ስራያል በአስራ ሁለቱ ወንበር ተቀምጣችሁ ተፈርዳላችሁ ይላል ከዛ ደግሞ እናንተ ያለም ብርሃን ናችሁ ይላቸዋል መልሶ ደግሞ እናንተ ጨው ናችሁ አልጫ ከሆናችሁ ግን ወደ ውጭ ተለጥጥላችሁ ይላቸዋል ደግሞ መልሶ ጨው ናችሁ ብርሃን መብራት ከጠፋ ደግሞ ማን ያበራለታል ይላቸዋል ስለዚህ ፍርሃትና ንቃትን ይሰጣቸዋል ስለዚህ ጌታችን ትትና በጨው የተራሰ ይሁን ያለው አረጋዊ መንፈሳዊ ለዚህ ነው ትትና በጨው የተራሰ ነው የሚባለው አንዳንድ ጊዜ ማስደንገጥ አንዳንድ ጊዜ

ፍርሃትና ንቃት ስለሚያስፈልግ ነው የደነዘዘ ሰው እንዲያውቅ ነው የሰው ልጅ ይላሉ ሊቃውንት ሲተረጉሙ የሰው ልጅ እንደ ተክል ነው ይላሉ ተክል የሚያድርገው በሁለት ነገር ነው በቅዝቃዜና ና በሙቀት ነው የሚያዝ በሙቀት ዘር ዘርተን አመት ብሉ በጋ ከሆነ ይደርጋል ዝናብ ከሆነ ደግሞ መበስበሱ ነው ስለዚህ እንዲበስል ሙቀት ያስፈልገዋል እንዲያድግ ቅዝቃዜ ያስፈልገዋል ቅዝቃዜ በተስፋ ነው የሚመሰለው ሙቀት በመከራ ነው የሚመሰለው ክርስቲያን ዝም ብሎ ሁልጊዜ ተስፋ ብቻ ከሆነ ሞኝ ነው የሚሆነው ሽባ ነው የሚሆነው አሁን እኮ ቤት ውስጥ አንዳንድ ጊዜ ገጠር ቤቶች በተለይ የሳር ቤቶች ላይ ታዛቸው ላይ የሚበቅል እህል አለ ተክል እንደ ዝም ከጥራጊ ጋር ተጠርጎ የወጣ ነው ፀሐይ ስለማያገር ቢጫ ነው የሚሆነው አንገቱን የደፋ ተክል ሽባ ነው ፀሐይ ስላላገኘ ማለት መከራ የሌለበት ህይወት ሽባ ክርስቲያን ይሆን ሁልጊዜ ተስፋ ብቻ እግዚአብሔር ቸር ነው እግዚአብሔር ደግ ነው ብቻ የሚሰበክበት የሚነገረው ከሆነ ሽባ ይሆናል ማለት ቸርነት እያመካኘ ለኃጢአቱ ጠበቃ ይሆነዋል ማለት ሲራክ ለዚህ ነው ሲራክ እንዘትብል መሐሪ እግዚአብሔር ነው እያልክ ላይ አትጨምር ቅዱስ ጳውሎስ ረፊ ሁለት ከመሳይሉ ለእግዚአብሔር ከ ያገርሃ በንስሐ የእግዚአብሔር ቸርነት አንተን ወደ ንስሐ እንደሚመራህ ታውቅምን ትፈቅዱኑ ታስተ አብዱ ለእግዚአብሔር በብዛህ ምሮቱ ወሆ ቢህሎቱ እግዚአብሔር ማያትን በማፍሰሱ ብርሃናትን በማመላለሱ ነፋሳትን በማንፈሱ ሰላም አሳድረኝ ስትለው እሺ ስትለው እሺ ስላለ እግዚአብሔር ሞኝ መሰለ ሆይ ይላል ቅዱስ ጳውሎስ ስለዚህ እግዚአብሔር የታገሰ ለንስሐ እንጂ ኃጢአት እንድትጨምር አይደለም ስለዚህ ክርስቲያን መገሰጽ አለበት ስለዚህ ተግሳጽም ምረትም ያስፈልገዋል የሚሰበከው ደግሞ ክርስቶሳዊነት ስለሆነ ለክርስቲያን ምረት ተስፋ እንዳይቆርጥ ምረት እግዚአብሔር ያስፈልገዋል ደሞ ደሞ እየረካ እንዳይኖር መመጻድቅ እንደ ግብ እንደ ፈሪሳውያን ግብ ይሆናል ክርስቲያን ምን ማለት ሆን ለክርስቲያን ወደ ላይም ወደ ራስን ማነፃፀር የተከለከለ ነው ወደ ላይ ምን ማለት ነው ከነገኔኔ በምን አንሳለሁ ማለት

ሳምንት እንኳን ጸሎት ካላቋረጥን እኮ የ40 አመት ባይታው ያስመስሎ ነው በህሊናችን የሚያመጻድቀን ማለት ነው ሰው አልተረዳውም ብለን መመጻደቅ እንጀምራለን በማይጸልይ ሰው ላይ መመጻደቅ ነው የምንጀምረው እንባችን ሁሉ ዚያው ላይ መምጣት እንበው እኮ የውሸት ነው ጊዜ ተመስጦ የውሸት ተመስጦ ያድርብናል ከዛ በሰዎች ላይ ስለምንመጻደቅ እኛ አቅማችንን እንድናውቅ የቅዱሳን እንገር ልምናነበው ለዚያ ነው ማለት ነው የጾምን እንዳይመስለን አምስት መቶ አመት ያልበሉትን ገብረ መንፈስ ቅዱስ እናስባለን ተክለ ሃይማኖት እናስባለን የጸለይን እንዳይመስለን መቶ ሀምሳውን ዳዊት አርባ ጊዜ በቀን የሚጸልዩትን ሙሀዘ ጸሎት የተሰጣቸውን እናስባቸዋለን ትውት የሆን እንዳይመስለን ትውት ለእኛ ትትና የለንም እኳ አሁን አቅማችን ማወቅ ነው ለኛ ትትና እኮ ትሁት የሚባለው ያለው ሰው ዝቅ ሲል ነው እኛ ምን አለን የሌለን ሰዎች ዝቅ ብንል አዎ አቅሙን አወቀን እንጂ ሁሉ እንድናውቅ ተግሳጽም ይሄ ችግሩ ግን ምንድን ሰው የሚፈልገውን መርጦ መስማት ስለሚፈልግ ነው ስም አለም ያፈቅርል አለም የራሱን ይወዳል ብሏል ጌታ አለም የራሱን ስለሚወድ ሁልጊዜ አላጠፋ መባል ይፈልጋል ሰው ኃጢያቱን ህጋዊ አድርጎ መስራት ይፈልጋል በኃጢአት አትጠየቅበት መባል ይፈልጋል ከዛ የተነሳ ነው እንጂ ተቅሳስ ስለማያስፈልግ እግዚአብሔር እግዚአብሔር ማህሪም ነው ፈራጅ ነው ምንድነው አለ ምዕራ ነበበ እግዚአብሔር ወዘን ተክመሰማይቁ ከመዘ እግዚአብሔር ሳይል ወዚያ ከውቱ ኃይል መዝሙር 61 ቁጥር 11 ላይ እኔ እግዚአብሔር አንድ ጊዜ ብቻ ተናገረ እኔ ምህን ብቻ ሰማው አለ ምረት ያንተ ነው ኃይልም ያንተ ነው ብሏል እግዚአብሔር በኃይሉ ይፈርዳል በምረቱም ይሰባልና እግዚአብሔር ወዮላችሁ ሲል ሊያበስለን ነው አይዟችሁ ሲል ሊያነቃን ነው ይህንን አስቦ መገሰጽ ነው እንጂ የምንመርጠውን ብቻ የምንሰማ ከሆነ ሽባ ክርስቲያኖች እንሆናለንና መንቃት ይገባልላለሁ መልካም እዚሁ ተጨማሪ ላይ ላነሳን የፈለግኩት በተለይ በኦርቶዶክሳዊት ቤተክርስቲያን ላይ ያለን ስርዓት አለን። የትኛውም አካል የትኛውም ነገር የሚያደርገው በስርዓት ነው ስርዓት አምልኮቱም በተለይ የቤተክርስቲያን አገልግሎቱም እንደዛው ነው ስናድግም ስንበላም ራሱ ስንሄድም አካሄደችም ራሱ ስርዓት አለው ኦርቶዶክሳዊነት ሲሆን እዚህ ላይ የዘመኑ ትውልድ ትልቅ ጥያቄ ሆኖበት ያለው ማንን ልስማ ማንን ለምን የሚለው ጉዳይ ላይ ነው እዚህ ላይ ብናነሳ ያፈልጋለሁ እንደ ቤተ ብዙ ችግሮች ይነሳሉ አባቶች አይናገሩም ወይ እነሱ እንዲዝም ብለው እንዲህያረጉን ይላሉ አንዳንዱ ደግሞ እንደዚህ ይላል በብዙ መንገድ ምናልባት አለመናገር ራሱ መናገር መሆኑ መረዳት ወደ ኋላ ያቃተን ሰዎች እንበዛለንና እንደው እና ማን ብንሰማ ትውልዱ እንደ ቤተ የመጣብን ፈተና እንደ ሀገርም መስማት ላይ ነው ችግራችንና እና ማን ነው መስማት ያለብን እንደ ስርአታችንን እንደ እምነታችንም ደግሞ አባት ያልተሰማ ማል ይሰማ ነው እዚህ ላይ አሁን አባቶች ዝም አሉ ይባላል እና ምን ሀሳቦት እዚ ላይ እንግዲህ እግዚአብሔር የስርዓት አምላክ ነው ስርዓትን የሰራ እሱ የስርዓት አምላክ ነው ስርዓት የጀመረው እግዚአብሔር ነው ብቻ እግዚአብሔር ራሱ የራሱ አኗኗር ስርዓት ነው አብ አባት ወልድ አሁን አብ ልሆን አይልም ይህ ስርት እኮ ነው ወልዱ ነው የሚኖረው አብ ወልድ ልሁን አይልም ይህ ስርዓት ነው መንፈስ ቅዱስ ወልድ ወይም አብ ልሁን አይልም ስርዓት ነው ሃይማኖ የእግዚአብሔር የባይሪው ስርዓት ነው አብ በወልድ ስም አይጠራም በመንፈስ ቅዱስ ስም አይጠራም እና እግዚአብሔር ሶስትነቱ በአንድነት አይጨፈለም አንድነቱ በሶስትነት አይጠቀለልም አይከፈልም በሶስትነት አይከፈልም የኛውም አይከፈልም አይጠቀለልም ይሄ ስርዓት ነው የእግዚአብሔር አነዋወሩ ስርዓት ነው እና የሰው ልጅ ሲፈጠርም በስርዓት ነው ለምሳሌ አይን የሚሰማበት ጊዜ የለም ጆሮ የሚያይበት ጊዜ የለም ለስራ ጥ ግን አይን ተጨቁኛለሁ ማለት አይደለም ይሄ ጆሮ ተጨቆነ ማለት አይደለም እሱ እሱ ጸጋው ይሄ ስለሆነ ነው ጸጋው ስለሆነ መስማም በቃ አሁን በግር ብንጎርስ ታንቀነ ምን ሞታጭ እግር ሳር ስላለው ስለሚረግጥ ማለት አይሆንም ደግሞ መውደቀች መውደቃችን እንዴት አገን ጎርስ አለ ለሁሉም ድርሻ አለው ማለት ነው እና እግዚአብሔር የስርዓት አምላክ መሆኑን አፈጠርጠራችን ሁሉ ይነገ ከተፈጠረው ፍጥረት ሁሉ ያለ ሰው ስርዓት ያፈረሰ ይል እና ያለ ጋኔን ማለት ነው ፀሐይ እንዴት ለኔ ቀን ብቻ የሰጠ ሌሊት እንጨምር አይ በፍጹም ቀን ታበራለች ጨረቃም እንዲሁ ከዋክብትም እንዲሁ ሁሉም በስርዓቱ ማለት ነው አራዊት ሌሊት እንዲሰማሩ የተፈጠሩ አራዊት ቀን አይመጡም። በፍጹም ሌሊት አራዊት ነው የተባለ ሌሊት ነው ያንተ የተባለው አራዊት እስከዛ ድረስ በቀን አይመጣል የቀኑ በቀን ይወጣል እና ሁሉም ስርዓቱን ጠብቆ ይኖራል እግዚአብሔር የስርዓት አምላክ ነው ታዲያ እንደዚያ ከሆነ ሰው መስማት ያለበት ማንን ነው ሲባል ሰው ወደ ስርዓት ማደግ አለበት እንጂ ስርዓት ወደ ሰው መውረድ የለበትም አሁን ትውልዱ ምንድነው የሚለው ስርዓት ጥሰው የሚነግሩትን አባቶች እንደ ደግ አባት ይቆጥራል እንደ ደግ አባት በጣም ጥሩ ናቸው እኔ እሳቸውን የሚመቹኝ እሳቸው ጋር ማረፍ የምፈልገው ብሎ ይነገራል ማለት ነው ሰው ወደ ስርዓት ያድጋል እንጂ ስርዓት ወደ ሰው አይወርድም ሰው ወደ እግዚአብሔር ያድጋል እንጂ እግዚአብሔር ወደ ሰው አያንስም ወደ እግዚአብሔር ፈቃድ ነው ሰው ወደ እግዚአብሔር ፈቃድ ፈቃድ ይሆን ይባላል እንጂ ፈቃድ ይሆናል ብለን እኮ ጸልና እናውቅም ፈቃድ ይሁን ወይ ኩን ፈቃድ ከነው እንጂ ወይ ኩን ፈቃድ የሚል ፀሎት የለም ፈቃድ ይሁን የሚል የለም ፈቃድ ይሁን ማለት ሰው ወደ እግዚአብሔር ፈቃድ ማደግ አለበት ለዚህ ነው ስለዚህ አሁን ሰው መስማት ያለበት ማለት ነው ቀድም ያልኳቸው ነገሮች አሉ ሰው መስማት ያለበት የመጀመሪያው እግዚአብሔር ነው መስማት ያለበት እግዚአብሔር ምን ይላል እሱ ነው ማዳመጥ ያለበት ከዛ ቤተክርስቲያንን ማዳመጥ አለበት ቤተክርስቲያን ማዳመጥ ማለት ምን ማለት ነው ቤተክርስቲያን የምትፈልገው ነው እንጂ እኛ ባሰመርነው መስመር ቤተክርስቲያን እንድትመጣ ማድረግ አይደለም ቤተክርስቲያን የተፈቀደላትን መስመር ቤተክርስቲያን ማለት ምን ማለት ናት የክርስቶስ አካሉ ማለት ናት የክርስቶስ አካሉ ናት ወይቲ ወውቱ ርሳለ ቤተክርስቲያን ወንተ ቲ ኤፌሶን 3 ላይ እሱ ራሷ እሱ አካሉ ናት ብሏል ስለዚህ ያቺ አካሉ ናት ቤተክርስቲያን ያቺ ያለችው ቤተክርስቲያን ማለት ጎርጎሪዎስ ያለውን መስማት ጨርሎስ ያለውን መስማት ነቢያት ያሉትን መስማት ሐዋርያት ያሉትን መስማት ሰለስቱ ሚት ያሉትን መስማት ከሰዎቹ ግድፈት ጋር ምናለን አለን ማለት ነው ስለዚህ አባቶች ደግሞ የሚሰማቸው ቃቱ ዝም ይላሉ እውነት ለመናገር ማለት ነው እግዚአብሔርም ሰሚ ሳይኖር አይናገርም እንግዲህ ሰባቱን ፍጥረታት እኮ በዝምታ ነው የፈጠረ እግዚአብሔር ዝም ትፈጠርና ብርሃን ላይ ሲደርስ ብርሃን ይሁን ብሎ ተናገረ ለምድን ነው ስድስቱን ዝም ብሎ የፈጠረ ሲባል ሰባቱን የፈጠረ እስከዚያ ሰሚ የለም መላይት የሚሰሙ መፈጠር ሲጀምሩ እየተናገረ መፍጠር ጀመረ ማለት ሰሚ በላይ መናገር ነውር ነው እግዚአብሔር የማይናገር እንኳን ሰው ማለት ዘከመዝ ልማዶም ይምትሩ ምዕዳነ እማበዘ ዘይሰሙ ይላል መጻፍ ከማይሰማቸው ጆሮ ምክር ማቋረጥ የአባቶች ልማዳቸው ነው ይላል ፍልክስዩስ ለማይሰማቸው ጆሮ ምክር ማቋረጥ የአባቶቻችን ልማዳቸው ነው እና አሁን እንግዲህ እንደምናየው ሰው የየራሱን ሰባኪ ያበጅቷል የየራሱን ባይታዊ ያበጅቷል የየራሱን ጳጳስም ሊያበጅ ያሰበ ይመስለኛል እኔ ሰውን ማለት ነው ሰው ብትፈቅድለት ኖ እሱም የወደውን ጳጳስ ብቻ ቁጭ ማድረግ ሁሉ ሊፈልግ ይችላል ሰው ማለት ነው ግን ቁም ነገሩ ምንድን ነው እንደዚህ ወደ ፍላጎታችን የሚመጣልስን ሰው እኛ ትክክል ነው ያልነው አንድ ሰው እኮ እኛ ትክክል ያልነው ሰው ትክክል ለመሆኑ እንኳን ማስረጃ የለንም እኮ ትክክል ያልሆን ሰዎች ስለ ትክክል በምን ማስረጃ አለን እኛ ትክክልን የምናውቀው በትክክል አለት ላይ የቆመ ሰው ነው በእውነቱ ማለት ነው ባህር ላይ ያለው ሰው እኮ አልናወጽም አይልም ራሳችን ባህር ላይ ሆነን እየተናወጽ እገሌ ትክክል ነው እገሌ ትክክል አይደለም ብለን ለመመወሰን እኳን አቅም የሌለን ሰዎች መርጠን ለመስማት እንኳን አቅም የለን ታዲያ ምንድነው ማድረግ ያለብን ሲባል አንድን ሰው የቤተ ከተናገረ አባታችን እንሰማዋለን የራሱን ከተናገረ አንሰማውም የምንሰማው በምንድን ነው ከተባለ ቤተ ክርስቲያን ምንትላለች ባልን ጊዜ ነቢያት ሐዋርያት ሊቃውንት ምን ብለውት ነበር ከአሁን በፊት ቅዱሳን አባቶቻችን ምን አድርገው ነበረ እኛ የትናንትናውን አምላክ ስለምንከተል ማለት ነው እግዚአብሔር የትናንትናው አምላክ ስለሆነ በትናንትናዎች መንገድ ነው የምንሄደው ስለዚህ የትናንትናውን የሚናገር ከመጣ እንሰማዋለን እንዲውም አባቶቻችን እኮ መጻይፍትን በእናት ጡት የመስሏት ከዚህ የተነሳ ነው እናት አስር ልጅ ብትወት ብትወል አስር ጡት አታወጣም የመጀመሪያውን ልጅ ነው አስሩን የምታሳድግ ማለት ነው ቤተክርስቲያን ሐዋርያትን ባሳደገች ብጡት ዛሬ ሰማይታትን አሳድጋለች ሰማይታትን ባሰብ ምልቀውን ትናሳድጋለች ዛሬ የሚመጣ ያድግበታል ስለዚህ ትንሹም ትልቅም ልጅ ያድግበታል ማለት ትልልቆቹ ቅዱሳን ያደጉበት ብሉይና አዲስ ነው የቤተክርስቲያን ጡቶ አይተባለች ሚ አዳም አጥባት የመራት ሙሽራ የጡቶች እንዴት ያምራሉ ብሎ ሰሎሞን የተናገራት ቤተክርስቲያን ብሉይና አዲስ ጡቶች እንዴት ያምራሉ ነው ስለዚህ እንደሱ ነው በደጋ ውሃና በቆላ ውሃ እያሉ ይመስሉታል የደጋ ውሃ ቆላ ሲወርድ ወደ ቢጫ አይቀየርም ወይም ወይን አይሆንም ደጋ አባቶቻችን የጽድቅ ደጎች የኃጢአት በረሃ የሌለባቸው ቆላኛ የኃጢአት በረሃ የበላን ከእኛ ሲመጣ ውሃው አንድ ነው ቃሉ ያው ነው ያንን ያልተለወጠውን ቃል መስማት ስለዚህ እንደ ቤተ ክርስቲያን አንድ ክርስቲያን በስርዓት ኖረ የሚባለው ቤተ ሲሆን ነው እንጂ እሱ የሚፈልገው ሲሆንለት አይደለም ስለዚህ ቤተ ክርስቲያን ምን ትላለች መዋቅር ውስጥ ያለ ሰው ሊሳሳት ይችላል ከላይ እስከታች ያለ ሰው ማለት ያ አይደለም ግን ቤተ ክርስቲያን ያ ሰውዬ ቤተ ክርስቲያን አይደለም ቤተ ክርስቲያን የምንለው የዚያ ሰውዬ ክነቱ የዚያ ሰውዬ ቡራኬው የዚያ ሰውዬ ትክክለኛ ቃሉ ግን አባታችን ነው ቃላችን ነው ህይወታችን ነው የሱ ህይወት ግን ህይወታችን አይደለም ካቃተው ማለት ያም ወኩሉ ጾሮ ይጸውል ሰው የየራሱን ሸክም ይሸከማል ማንንም የማንን ሸክም አይሸከም የየራሱን ሸክም ገላቲያ ስድስት ላይ ያለውን አባው ሲተረጉሙት ሰው በሰው አጥያት አይጎዳም ሰው በሰው ጽድቅ እንደማይጠቀመው ማለት ምን ማለት ነው ካልመሰለው ማለት ነው በሰው ጽርቅ እንደማይጠቀመው በሰው ኃጢአት የማይጎዳ ምን ማለት ነው ካልተከተለው ማለት ነው ወይም ደግሞ እንደ ተሰቦ በሽታ አንድ ማነኩሴ ወይም ካህን ወይም ሊቀጳጳስ ሊሆን ይችላል በደለኛ ቢሆን በደሉን በቡራኬው አድርጎ አይተላለፍብኝ እኔ የምጨነቀ ከሰጠኝ ትምህርቱን ከሰጠኝ ስርዓቱን ከሰጠኝ አባቴ ነው የምንቀበለው ይህንን ነው ማለት ነው ስለዚህ ቤተክርስቲያናዊነት ማለት መንፈስ ቅዱሳዊ ጉባኤያዊ የሆነውን ነገር አክብሮ መቀበል ነው ያንን የማክብሮ መቀበል ጉባኤውን ቅዳሴውን የአባቶቻችን ቃልና ተግሳዝ አክብሮ መቀበል ይሄ ስርዓትን ማክበር ይባላል ና አንድ ኦርቶዶክሳዊነት ይህን ሲያደርስ በስርዓት ኖረ ይባላል አባታችን እዚ ላይ መስማትን በመስማት የታነጸ ነገር ወይም ደግሞ መቼም መስማት በመጀመሪያ እምነት ከመስማት ነው መስማትን ከእግዚአብሔር ቃር ነው ቅዱስ ጳውሎስ እንደተናገረው የሰማ ደግሞ የሚችለውን በተግባር ያሳያል ኦርቶዶክሳዊት ቤተክርስቲያናችን በታሪኳ በመጣችበት መንገድ ይህን የሰሙ አካላት ሀገርን ገንብተው ቱፊቱንም ስርቱን አስቀምጠው ታሪክ ሰንዶ አስቀምጠዋል እንደው እዚህ ላይ ማንሳት ባሳለፍነውም ታሪክ ሆነ እንደ ሳቢያችን ኦርቶዶክሳዊ ሳቢ ስለሆነ በዋናነት እያነሳን የምንገኘው ስልጣኔን እድገትን ከፍ ማለትን የቤተክርስቲያናችን ህይወታዊ ትርጉሙ ምን ይመስላል እንደ ክርስትና እንደ ህይወታችን ለምሳሌ አንዳንዱ በኋላ ቀርነት አንዳንዱ በድህነት አንዳንዱ በተለያየ ምክንያት የሚያመካኝና ወደዚህ የመለጣጠፍ መንገዶች አሉ አንድ ሰው ግን ኦርቶዶክሳዊ አስተሳሰብ ሲኖረው ቤተክርስቲያናዊ መንገድ ሲከተል እውነት ከስልጣኔ ወይም ደግሞ ከእድገት ከሚባሉት አለም ካስቀመጣቸው መስፈርቶች ወደ ይቀራል ወይ እውነትስ ያለው ነገር ምንድን ነው ሲህን የትርጉሙ ሁሉ እኮ ለውጥ እኮ ሁሉ ነው የተበላቸው አሁን በነገራችን ላይ አሁን እኔ ሰው ተሰልጥኖበት ነው ያለ እንጂ ሰልጥ አይደለም ያለው እና መሰልጠን ሌላ ነው በራሱ ከቃሉ ጀምሮ ማለት ነው መሰልጠን እኮ ግዝ ነው ቃሉ ማለት ነው መሰልጠን ማለት የቤተ ክርስቲያን ነው መሰልጠን በራሱ ማለት ነው እና መሰልጠን ማለትና ነው ለምሳሌ ተበዋሃ የተገባ ሆነ አስተበዋሃ አሰለጠነ እየተገባ አደረገ ስልጣኔ ከዚያ ምንድ ነው የሚሆነው አንድ ሰው ሰለጠነ ወይም ስልጡን ማለት አንደኛ ካሃሊ ማለት ነው ቻይ ሁለተኛ ደግሞ የተገባ ማለት ነው ለተጠራበት ነገር የተገባ ሲሆን እንደገና ደግሞ ለዛ ላወቀው ነገር ወይም ደግሞ ለቆመበት ነገር የሚቻለው ሲሆን ሰለጠነ ይባላል ማለት ነው ማሰልጠን የጀመረ ማነው ሲባል እግዚአብሔር ነው በቅዳሴያችን ይሁል ጊዜ ነው የምንመሰክረው አወልዱ መንፈስ ቅዱስ ያሰለጥኑ አወልዱ መንፈስ ቅዱስ ያሰለጥናሉ ትርጓሚውን እዚሁ ላይ ልናገረው ምን ማለት እንደሆነ ማሰልጠን ምን ማለት እንደሆነ በዚሁ ስለሚገባል ትርጓሚያችን ላይ ስላስቀመጠ እንዳለ ያበውን ትርጓሚ ያስቀምጠዋለሁ እንዲሁ ላይ ይጀምራል አወልዶ መንፈስ ቅዱስ ይፌን ነው አወልዶ መንፈስ ቅዱስ ያሰለጥኑ አወልዶ መንፈስ ቅዱስ ስማይ ከውኑ ሰባቱንም ትርጓሜ እዚሁ ላይ ልናገረው ሰባት ትርጉም ናያለሁ አወልዶ መንፈስ ቅዱስ ይልካሉ አወልዶ መንፈስ ቅዱስ ያሰለጥናሉ አውልድ መንፈስ ቅዱስ ምስክር ይሆናሉ በአማርኛ ሆነ ምስጢሩ በትርጓሜ ቤት ሲተረጉም ይሄ ነው አወልድ መንፈስ ቅዱስ ይፌኑ ይልካሉ ይሄንን አለም ካለመኖር ወደ መኖር ኑር ብለው ወደሚኖርበት አመጡት ይልካሉ ያሰለጥኑ በመኖር አሰለጠኑት ምንድ በመኖር አሰለጠኑት ማለት በማብራት አሰለጠኗት ማብራት እንድትችል አደርጓት መቻል ነው ማለት ነው እንድትችል ማብራት እንድትችል አደረጓት ከዋክብት እንዲያሸበርቁ ማሸብረቅ እንዲችሉ ማብራት እንዲችሉ አደረጉ እሳት መንደድ እንዲችል አደረገ ውሃ መፍሰስ እንዲችል አደረገ ነፋስ መንፈስ እንዲችል አደረገ ጽጌረዳ መሽተት እንዲችል አደረገ አራዊት እንስሳት መኖር እንዲችል ምድር ማብቀል እንድትችል አደረገ ውሃ ረግቶ ጠፈር መሆን እንዲችል አደረገ ሰማያት ተዘርግተው ዘረበቦ ለሰማይ ከመቀመር ያለ ምሰሶ እንዲቆሙ አደረገ ማሰልጠን እንዴት ውሃ እዚህ መቆም ቻለ አሰለጠነው እግዚአብሔር ሲያሰለጥነው ቻለ የማይቻልን እንኳን መቻል ነው መሰልጠን ማለት አሁን የአሁኑ ስልጣኔ ይመጣበታለሁ ማለት ነው ስለዚህ አሰለጠኑት አወልድ መንፈስ ቅዱስ ምስክር ይሆናሉ ያልነበረን አለም አምጥቶ መኖር እንዲችል ማድረግ ምን አለው ብሎ መመስከር ነውና ብሎ ይተረጉማሉ አወልድ መንፈስ ቅዱስ አወልድ መንፈስ ቅዱስ ይልካሉ አዳምን ወደዚህ ዓለም ባሪያ ምሳል ፈጥረው ይልካሉ ያሰለጥናሉ የበቃ የነቃ ፍጥረት አድርገው ፈጥረው አለምን በሙሉ ግዛ ብለው ያሰለጥናሉ አሁን የአዳም ስልጣኔ በፍጥረት ተጀመረ ምን የጀመሩት አዳም የሰማይ አዋፍን የምድር አራዊትን ምድርን ሁሉ ግዛ ዘፍጥረት ላይ የተቀመጠ ቃል ነው ግዛ በዚህ ላይ ያሰለጠ ላይ እኮ ያሰለጠነን እግዚአብሔር ነፋሱን እንድንገዛው ፀሐዩን እንድንገዛው ውሃውን እንድንገዛው ቀርተን እንድጠጣው መሬቱን ብንፈልግ እንድናርሰው ብንፈልግ ቆፍረን አውገተ እንድንመርገው ብንፈልግ እንድንረግጠው ያደረጉን ምድነ አብ ወልድ መንፈስ ቅዱስ በፍጥረት ላይ ስላሰለጥኑ ነው የሰው ልጅ ስልጣኔ ከአብ ከወልድ መንፈስ ቅዱስ የተጀመረ ነው ስለዚህ ምንድነው አዳምን አሰለጥናሉ የበቃ የነቃ ፍጥረት ያደርጉታል የበቃ አዳም የበቃ ነው ምን ለመሆን የበቃ ነው ፍጥረትን ለመግዛት የበቃ ነው ፈጥራሪውን ለመምሰል የበቃ ነው አሁን እኮ በመንኮራኩር መሄድ የሚባለው አሁን እንግዲህ ሌሎች ሌሎች ፕላኔቶች ላይ ሁሉ ቤት ልንሰራ ነው ሁሉ ተብሏል ይህ እኮ ለአዳም የተሰጠው ስልጣን ነው ስላሴ ነው እኮ ይሄን ያሰለጠው ነው ከሰማይ በታች ያለውን ሁሉ ግዛ ብለው የሰጡት ቃል ነው ይህ ሁሉ ስልጣን የሰጠመ አሁን ይህ የመጣው የቴክኖሎጂ ውጤት ተብሎ የሚጠራው ሁሉ ከሰማይ በታች ያለውን ሁሉ ግዛ እሺ ለምሳሌ ኤሌክትሪክ ምንድን ነው ውሃው አደለ ውሃው ነው እኮ መብራት የሆነን ማለት ነው ውሃውን በጥበብ አደረግ በውሃ ላይ ስላሰለጠነን እግዚአብሔር ነው በሳት ላይ ስላሰለጠንን ነው አሁን መኪኖች ላይ ጎማሽ ሲተነፍስባቸው ነፋሱን አደለ በቱቦ የሚመለው በነፋስ ላይ አሰልጥኖ ነው ነው እግዚአብሔር ማለት ውሃውን በቧንቧ ስበን የጠጣ ነው በኋላ ያሰልጥኖን ነው እግዚአብሔር አይካሊያን ተመሳሊያን እግዚ ጌታችንን የምንመስል አድርጎ ስለፈጠረን ነው በጥበቡ ጠቢባን በንጉስነቱ ነገስታት በኃይሉ ሀያላን በህያውነቱ ህያዋን አርጎ ስለፈጠረን በብርሃኑ ብሩሃን አድርጎ ስለፈጠረን በዋቂነቱ ማይምራን ጠበብት አርጎ ስለፈጠረን አሰለጠነን እና ሰባቱ ትርጉሜ እንዲ በቃል ልበለው ሰው ከሰማው ዘን ስለዚህ አዳምን የበቃ የነቃ ፍጥረት አድርጎ መፍጠር አለው ብሎ በመስከር ነው ይመሰክራሉ አንድም ነቢያትን ለትንቢት ይልካሉ ከዚያ በኋላ ትንቢታቸውን በትንቢት ያሰለጥኗቸዋል ትንቢቱን የሚመጣውን ስፎ መናገር መሰልጠን ነው መሰልጠን እኮ ነው ለምሳሌ ሰው የሚመጣውን አሁን ነገ ዝናብ ይዘንባል ብለው ይነግሩናል የአየር ባለሙያዎች የሚባሉት ማለት ነው ነገ ዝናብ ይዘ ወይ ነገ ዝናብ አይጥል ያለፈውን ግን አይነግሩም ለምሳሌ የዛሬ አስር ዓመት እገል የሚባል ሰውዬ ምን ሲያደረግ ነበር ብል አይነግረኝም ሰው በታሪክ ካልተጻፈለት በቀር ማለት በሃይማኖት የሰለጠነ ሰው ግን ያውቀዋል እኔ የሚደንቀኝ ይሄ ብቻ አይደለም ሰው ሳይፈጠር የነበረን ነገር ሰው በሃይማኖት ሲሰለጥን ማወቅ ይችላል ምሳሌ ሰማይና ምድር ሲፈጠሩ ሙሴ ነበር የለም እግዚአብሔር ሲያሰለጥነው ግን በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ በውሃው ላይም የእግዚአብሔር መንፈስ ሰፎበት ነበር የታየው ሙሴ ብለን ብንጠይቀው ምን ሆነ ሃይማኖት ሲሰለጠን ያልነበሩበትን ዘመን ጭምር ያስቀኛል የሃይማኖት የሚመጣውን ብቻ ሳይሆን የሌሉበትን ዘመን ሃይማኖት አሁን አለም የምታውቀው ዛሬ የምትኖርበትን ነው ያም አይገባትም ዛሬ ማታ ምን እንደምታደር አታውቅም ቢሆን ማለት ነው ዛሬ ከአሁኑ ቅጽበት ጀምሮ ምን እንደሚፈጠር አታውቅም እያንዳንዱ ሰው ማለት ነው ሃይማኖት ሲኖረው ግ ነው በሰማዩ ላይ ነው በሰማዩ በምድር ነው አሁን ያለበት በዚህ ባለበት ሁሉ የሰለጠነ ነው እንደገና ደግሞ በሌለበት ዘመን ያለፈው ላይ የሰለጠነ ነው በዚህም አይድነቀን አለም ሳይፈጠርም ባለው ነገር ላይ ሰው ስልጡን ነው ለምሳሌ ቅዱስ ዳዊት እግዚአብሔር ከአለም አስቀድሞ ንጉስ ነው አለ በሃይማኖት ሲኖር ነው ሃይማኖት እንኳን በተፈጠሩበት ዘመን ያለውን እውቀት ያልተፈጠሩበትን ዘመን እውቀት አስቦ ያመጣል ከአለም በፈጠር በኋላ የምንኖርበትን አለም ማየት የሚቻለው በምንድን ነው የሰውን መጨረሻ የሚቻለው በሃይማኖት ሲሰለጠን ነው ስለዚህ መሰልጠን ስለዚህ አወልድ መንፈስ ቅዱስ ነቢያትን ለትንት ይልካሉ በትንቢት አሰለጠኗቸው በትን የታሰልጠ የሌሉበትን ዘመን አዩ አሁን የሚመጣውን ዘመን በትን ይሰልጥ ለምሳሌ ቅዱስ ጳውሎስ ነግሮና ለምሳሌ ልናገረው ቅዱስ ጳውሎስ ለልጁ ለጢሞቴዎስ በላከውለት መልእክቱ ምራፍ ሶስት ቁጥር አንድ ላይ እንዲህ ብሎ ተናገረ ወዘን ባይቱ አይምር ጢሞቴዎ ልጅ ጢሞቴዎስ ይህንን አወቅ ከመበዳሪ መዋይል ይመጻ አመታት እኮያት በመጨረሻው ዘመን ክፉ ዘመን ይወጣሉ እሽ ምን ምን ይሆናል ብለን ጠይቅ ሰብሰይ ከጉዱ መፍቀር ያነረሶም ሆነዋይ ሰዎች በመጨረሻው ዘመን ራሳቸውን ይወዳሉ ይወድርና አይደል ይሄው በትኑ ይተሰልጥ ነው ያወቀው ከዛ ምን አለ ገንዘብን ይወዳሉ አሁንኩ ዋናው አምላክ ገንዘብ ሆኗል ገንዘብን የሚወዱ ይሆናሉ ጸላ ያነሰናይ መልካሙ የሚጠሩ ዛሬ ጾም ማስጠለው ማለት ዛሬ ጸሎት ማስጠለው ማለት ዛሬ ቤተክርስቲያን በብርድ መሄድ ማይሰቅቅ ዛሬ ተክሳጽ ዛሬ ስግደት የማይጠላ መፋቀርን የማይጠላ ማናል ዛሬ ስለዚህ ዛሬ ንጹህ መሆንን ጠልቶ ዝሙትን ማይወድመናል ዛሬ ከማይሌት ይልቅ ዘፈን ማይደስደስቶማናል ስለዚህ ሰው በመጨረሻው ዘመን መልካምን የሚጠላ ይሆናል በትፊት የተነፉ ምስጋና የሌላቸው በጣም ነው የሚደንቀው ምስጋና የሌላቸው አለ በሁለት ተርጎሞታ ሊቀውን እነሱም የማያመሰግኑ እነሱም የማይመሰገኑ ዛሬ ማርያምን አላመሰግንም ብሏል ሰው ቅዱሳን አላመሰግንም ብሏል ሰው ማንንም አላመሰግንም ብሏል ሰው ማንንም ያመሰግን ራሱን ራሱን ግን በደንብ አድርጎ ያመሰግናል ስለ ራሱ ግን ዛሬ ከዚህ ቦታ ከገሌ ጋር ሳወራ ዋልክ ብሎ አይደለም በየኢንተርኔቱ ፎቶ እየተነሳ የሚለጥፈው የራሱን ታሪክ ያመሰግናል ከሱ በላይ ታሪክ የሰሩት ሁሉ ማመስገን አይፈልግም ለምን በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ ተብሎ እንደተነገረን ቁልጭ አድርጎ ነግሮናል ይህን አንድ ስላሴ ኋላ አያመሰግኑትም ብለው ተርጎሞታል ሊቃውንት እሱ አመስጋይ ስላልሆነ ስላሴም አንተውሩክ ብለው አመስግነው ዋጋ አይሰጡትም እሱም አያመሰግንም ስላሴም አያመሰግኑትም እንዲህ አይነት ስለዚህ ያምልኮ መልክ ያላቸው ግን ሀይሉን የካዱ ይሆናሉ ብሎ እንደተናገረ ስለዚህ ይሄንን በምናያወቁ ሲባል በትን ነው ነው ስለ ልጠቅልለውና ሰው ሰለጠን የሚባለው ሲባል ምንድ እሱ ሲሰለጥን ነው እንጂ ሌሎች ሲሰለጥኑበት ነው አይደለም ሌሎች አይደለም አንድ ሰው በፍጥረት ላይ እንዲሰለጥን ነው ዛሬ የሰለጠነ ማን ነው አሁን ለምሳሌ ዛሬ ፍጥረት በሰው ላይ ሰልጥ ነዋል ሰው በፍጥረት ላይ አልሰለጥንም ሰው ፍጥረት አልሰለጠንም ማለት ራሱን መግዛት አልቻለም ሰው ራሱን አልመግዛት እኳ አቅቶት የሚያየውን ነገር ማቁቶት ለምሳሌ በሶስት ተጠምዷል ሰው ቅጠል እየበላ ከዚሱስ መላቀቅ አካተኝ እንዲ እኩ መሰልጠን መቻል መሰልጠን ማለት መቻል ነው አለ ይኸው ከጫት መላቀቅ አቃተው ይኸው ከስካር መላቀቅ አቃተው ይኸው ዝሙቱን ማቋቆ ማቃተው ይኸው ርኩሰቱን ማቋቆ ማቃተው ክፋቱን መግታት አቃተው ስለዚህ መሰልጠን ማለት መጀመሪያ በራስ ላይ ነው የሚሰለጠን ራሱን ያሳደገ ሰው ሰልጥኗል ከዛ ምን ያደጋል ሰው በራሱ ላይ ራሱን ሲገዛ ፍጥረትን ይገዛል ፍጥረትን ሲገዛ ሰለጠን ይባላል ቅዱሳን ለምሳሌ ሰልጥኗል በጣም በምድር ላይ አንደኛ ስልጡን ማለት ጻድቃን ናቸው ቅዱሳን እንዴት ነው ስልጡንነታቸው ራሳቸውን ገዙ መግዛት አለ ገዙና ራሳቸውን ሲገዙ ምን አደረጉ እዛ ብለው ይገዛላቸው ዘንዶውን ይገዙታል አንበሳው ና ብለው ይገዙታል ይጓጓዙበታል ባይር ተከፈይ እና አቡነ አሮን ደሞ ከሆኑ ፀሐይ ዛሬ እንዳትገቢ ይሄው ይገዛሉ ሰለጠኑበት በፀሐይ ላይ ሰለጠኑባት እኮ ነፋሱን አቁም ይገዙታል ከዛ አራዊቱን ዝንጀሮውን አቡነ ሲሆኑ አዝመራ እንዳትበሉ ወንጀል በመሰቅፍበት በክርስቶስም ፀጥ አቡነ ገብረ መንፈስ ሲሆኑ የበላችሁትን አንበሳ ትፉ አንበሶችን አንበሳውን ፀጥ አቡነ ተክለ ዘንዶውን ተረተሩት አቡነ አረጋዊ ዘንዶውን መሰላል አድርገውበት ወጡ ዘንዶን ገዙት ማለት ምድርን ገዟት ኤልያስ አብቄ ማብቀል አታብቂ አላበቅልም ዝናብ ሰማይ ስጥ እሺ አትስጥ እሺ ሰማይን ገዙት ምድርን ገዙት ስለዚህ የሰለጠኑ እነማን ናቸው ቅዱሳን ናቸው አሁን ግን አሁን ግን እኔ እውነት የምናገረው ፍጥረት በሰው ላይ ሰልጥኖ ሰው የወደቀበት ዘመን ማለት ዛሬ ነው ፍጥረታት በእኛ ላይ ሰልጥነዋል ገንዘብን ልንገዛው ነበር ገዝቷል መጠጥ ሰው ሊገዛ አልተፈጠረም ሰው መጠጥ ሊገዛ ነው ስለዚህ ሰው በምን ስለዚህ መጠጥ በሰው ላይ ሰልጥኗል መሬትን ሰው ሊገዛት ነው የተፈጠረ መሬት በሰው ላይ ሰልጥናለች በመሬት ከተጋደል መሬት ሰልጥናብናለች ማለት ነው እኛ መሬትን እየገዛናት አይደለንም ማለት ነው ስለዚህ አሁን እኛ ሰልጥነን ሳይሆን ወርደን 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 ኋላ ቀር ሆነናል እና ማን ነው የምታሰልጥነን ከተባል ቤክሲያን የምታሰልጥነን እና መቻል ከዚ በኋላ ምን አለ ጌተ የመጨረሻውን የመሰልጠኛ ቃል እኮ የሰጠን እሱ ነው እንዲብሎ ምናል የሰናፍጭ ቅንጣት ካል ክልለት ሚስት እምነት ካላችሁ ተራራውን ተነቀል ብላችሁ ብትሉት ይነቀላል ማለት ነው አሁን ዛሬ ተመልከቱ ሰው ተራራን መግፋት ቀርቶ የራሱን ምኞት መግፋት አቅቶታል ስለዚህ መሰልጠን ማለት የሚሳነን የለም እስኪ አሁን ይህን ሰማይ ቀዶ የወጣ ሰው ካለ እኔ ያደንቀዋለሁ ወይም ደግሞ ሳይቀድ የወጣ ካለ ቅዱሳን ከሆኑ ግን በምነት ስለሰለጠኑ ሳይቀደድ ወጥተው ሰማይን አጥነው ዙረው ተመልሰዋል አጥነው መጥተዋል አቡነ አረጋዊ ማነው አቡነ ሳሙኤል ዘዋልድባይን አድርገውታል አቡነ ተክለ ሃይማኖት ይሄንን አድርገውታል እና አቡነ ዘራብሩክ ይሄን አድርገዋል ሄደው አጥነው መተዋል በእውነቱ ማለት ነው። ቅዱስ ጳውሎስ ከሶስተኛው ሰማይ ሄጅ ያለ ተናግሯል። ይሄ በእምነት በእምነት ሲሰለጠን ነው። በእውቀት ሲሰለጠን ስጋን የስጋን ፍላጎት ማሳካት ይቻላል። በእምነት ሲሰለጠን ግን በገንዘብ የማይገዛ ነገር ማግኘት ይቻላል ለምሳሌ ሞትን መግዛት የሚቻለው በመንድነው በ ባይማኑስ ይሰለጥነው እናውን ተሰልጥኖ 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 ሰው መርካት ቢያቅተው ምን አደረገ ከፎቅ ላይ ተወርውሬ ድንቃድንቅ መንግዝገብ ላይ ልመዝገብ አለ ሰው ሰው መጨረሻ ላይ ደስታን ሁሉ ሞክሮት ስላጣ ነው ሲሰለጠን ግን ደስታን በልክ ይሆናል ሀዘንን በልክ ይሆናል እና እንዲያውም ከሃይማኖት ወተን የሰለጥ እና ቤተ አሁንም የወደቅ ነው ከቤተ ክርስቲያን ስለወጣን ሳይሆን ቤተ ክርስቲያን ኋላ ቅር ስለሆነች አይደለም ነው ግን ከቤተ ክርስቲያን ስለወጣን ነው አሁን ገና አለምን ዛሬ አለም አልሰለጠነችም ነው የምትሰለጥ ክርስቲያን የሆነች ላይ በትክክል ክርስቲያን ስንሆን መልካም እስቲ የመጨረሻው በአጠቃላይ ሀሳብ ላይ ላምጣና እንግዲህ ያነሳናቸው ትውልዳዊ ጥያቄዎች በአንድም ሌላ መንገድ የተመለሱት ምላሾች ሆነው በቀጣይ ያለውን ቤተክርስቲያናችን ቀዳሚ ሆና መጪውን ትውልድ በትክክለኛ እንድትደርሰው እና በትውልዱ ላይ መልኳስ ሳይረበሽ ወይም ደግሞ ሌላ ነገር ሳይሆን እንድትሳል ለማድረግ መጪው ዘመንም ቀድማ እንድሰራ ለማድረግ እንደው ከምን እንጀምር ትውልዱን ማግኘት እንዲቻል ቅብብሎሽም እንዳይቋረጥ አሁን ካለን ውዥንብር ወተን ምን ብናደረግ ምን ብንጀምር እነማንስ ምን ማድረግ አለባቸው ብሎ ያስባሉ ክቡር አባታችን እንግዲህ እኔ እግዚአብሔር እንደፈቀደ በዚህ ጉዳይ ላይ ማለት የምፈልገው የቤተ ክርስቲያኒቱን ቀጣይ ትውልድ የቀጣይ ነገር ወይም ደግሞ የእኛን መጨረሻም ደግሞ ለማሳመር ዋናውና ዋናውና የመጀመሪያው ራስን ማስተካከል ነው ራሳችን ካስተካከልን የቤተ ክርስቲያን መጨረሻውም ያምራል የኛ ያምራል የምናገረው ይሄ ነው አሁን እኛ ምንድን ነው የሚለው ምንለው እነገል ይሄንን ያደርጉልን እነገል ይሄንን ያደርጉልን አያደርጉልንም አንድ ነገር እናገር ለምሳሌ የእስራኤል ስደት የሚመጣው በአይዛብ ክፋት አይደለም በእስራኤል ክፋት ነው ደግሞ ልመልሰው ልገልብጠው የእስራኤል ከስደት መመለስ የሚመጣው በአይዛብ ደግነት አይደለም በእስራኤል ደግነት ነው አይዛ ክፎ ደጉ ነው እስራኤል ለቃቸው አያውቅ እስራኤል የሚማረኩ እነሱ ሲከፉ ነው እንጂ በአይዛብ አልነበረም የሚመለሱ እነሱ ሲስተካከሉ ንሳ ሲገቡ ነው እንጂ አይዛብ ደግ ስለሆኑ አይደለም አሁንም ቢሆን ለቤተ ክርስቲያን ጠላት የሚሆኑ ሰዎች ደግ የሚሆኑበት ዘመን ይመጣል ብሎ እንደማሰብ ያለ ጅልነት የለም ትክክለኛ መሆን ማለት አሁን ጌታ ያለውን መርሳት ነው እናንተ የምድር ጨው ናችሁ ማን ያለው ብቻ ናቸው ክርስቲያን በሙሉ ጨው ነው እየፈያልን ያለ ነው ምንድን ነው ግን ጫው አልጫ ከሆነ ማን ያጣፍጠዋል እኔ ይሄ እኛን በደንብ እየገለጠን ነው እናንተ የምድር ጨው ናችሁ እነማን ክርስቲያኖች እናንተ አልጫ ከሆናችሁ ማን ያጣፍጥላችሁ እኛ እያልን ያለ ነው ምን ነው እንንትና መጥተው ያጣፍጡን እንዲሁም እነንትናን ማስተካከል ያለብን እኛነን እኛ ጫው ስለሆነ እኛ አልጫ ሆነን ነው አሁን ይሄ ሁሉ አልጫው ሁሉ በእኛ ላይ የሰለጠነብን እኛ አልጫ መሆን ስለጀምርን ነው እኛ ለምን እንድናጣፍጠው ተፈቅዶልናል ሀይል ያለን ደካሞች አይደለንም ታዲያ ምንድን ስንባል ራሳችን አላስተካከልንም እግዚአብሔር ከማን ጋር ልስራ እያለ የሚልበት ዘመን ይመስለኛል እግዚአብሔር ከማንም ጋር የሚሰራ አምላክ ነው ግን ማንም ሰው እግዚአብሔር አብሮት እንዲሰራ ግን እየፈቀደ አይደለም እኔንም ይጠቅልላል ሁላችንም ማለት ነው ስለዚህ ወደ ራሳችን ተመልክተን አሁን ምንድ ነው እኛ እያለን ያለነው መዋቅራዊ መደረጃጀትን ብቻ ነው እያሰብን ያለነው ቤተክርስቲያን ማሰብ አለባት ጠቅላይ ቤተክርስቲ እንዲማለ ቅዱስ ሲኖዶስ እንዲማድረግ አለበት ካህናት እንዲማድረግ አለባቸው ካህናት ማህበራት ወጣቱ መደራጀት አለበት ጭድ ቢደራጅ ከእሳት አይድንም ይቃጠላል ተስተካክለን ከተደራጀን ግን ለውጥ እናመጣለን ተስተካክለን ማለት ነው ስለዚህ የምንደራጀው ምንድን ነው እሳት ከሆን ግን እሳት በሳት አይበላም የእግዚአብሔር የሰዓት ልጆች እሳት ከሆነ የሰዓትን ሰዓት ስለማይበለው ሰለስቱ ደቂቅ ኮሳቱ ያልበላቸው እነሱ ሰዓት እግዚአብሔር ስለገቡ ነው እኛ ግን ጭድ ነን እኔ የምናገረው ጌታችን መድኃኒታችን ክርስቶስ በግለሰብ ደረጃ አስተካክሏቸዋል የቅዱስ ድክመትም ለራሱ አስተካክሎለታል የሐዋርያት የተስተካከሉ ሰዎች ጥርቅም ቅዱስ የሐዋርያት ጉባኤ ቅዱስ የሐዋርያት ጉባኤ ቅድስት ቤተ ክርስቲያን ሐዋርያት የተሰበሰቡት ቅድስት ቤተ መጣች ማለት ነው ከተስተካከሉ የግለሰቦች ውደት የመጣ ነው ማለት ነው አሁን ሁላችንም መስተካከል አለበት ሁሉም እኔ እየፈረስን ነው ነው አሁን እኔ ሁልጊዜም ባገኘው አጋጣሚ ሁሉ እናገራለሁ ቤተ ክርስቲያንን የሚያስቀጥሉ ሶስት ሰንሰለቶች አሉ እነሱም ምንድናቸው ምንኩስና ትዳርና ክነት ናቸው እነዚህ እክል ስለገጠማቸው ነው አሁን ቤተክርስቲያን እየተቸገረች ያለችው ሌሎች ሰዎች ክፉ ስለሆኑ አይዛብ ክፉ ስለሆኑ አይደለም እነሱ ደግ የሆኑበት ዘመን ነገ ምን ነው ሰይጣን ባለበት መልካም ነገር አይመጣም እኛ ግን የጎደለን ይሄ ነው በተከበረ ምንኩስና በተከበረ ክነት በተከበረ ትዳር ቤተክርስቲያን ትቀጥላለች ምሳሌ ምን ማለት የተከበረው ትዳር የተከበረ መነኩሴ ይወልዳል የተከበረ መነኩሴ የተከበረ ጵጵስናን ያበጣል የተከበረ ጵጵስና የተከበረን ትዳር ባርኮ ያጋባል የተከበረ ጵጵስና የተከበረ ክነትን ይሾምና የተከበረው ክነት የተከበረ ትዳርን ይባርክና ያጋባል የተከበረው ትዳር ደሞ መልሶ ደግሞ የተከበረ ካህን ይወልድ በዚህ ውደት ነው የምንቀጥለው ማለት ነው አሁን ግን ምንጩ ሁሉ ደፈረሰ እየደፈረስ ነው ምንኩስናውን እያደፈረስ ነው ምንኩስናውን ነው ሰው አንደኛ በስሜት የሚመነኩስ አስኮላ ተማሪ የሚበጠብጥ ማለት ነው እውነት ለመናገር ማለት ውጤት ሲቀርብበት ሁሉ እየመነኮሰ ገዳም እየገባ ሁሉ ብጥብጥ እያደረገ ስርዓተ አበው እያፋለሰ ስርዓተ ገዳም እየተቀነሰ ስለሄደ ይህን ችግር የመጣብን ማለት ነው መነኮሳትን በየገዳሙ እያዘን እየመሰልን ስለምናበላሽ ያለመዱትን ምቾት እያስለመድ እያንዳንዱ የከተማ ሰው የግሉን መነኩሴ ያበጅቷል አሁን የግሉን መነኩሴ ማለት መጥተው ጸሎ የሚያጥኑለት ሲፈልጉት በዚህ ጊዜ ይምጡ ተብሎ ሲደወልለት መጥቶ ከከተማ ለተማሪያም ተብሎ መኖር የለበትም ከስራተ ገዳም ለብቻው እንዲያስብ ለብቻው ወጥ እንዲሰራ ከመቁኑን ወጥቶ በየገዳሙ እንዲሄድ ያደርገው ማን ነው ሰው ነው መልሶ ያመነኩት የተበላሽቶ ሲያይ ደግሞ ህዝቡ ደግሞ ምን አባታለን ማለት ራሱ ነው ከበለስ እኮ ኩርንችት ከኩርንችት በለስ እኮ አይለቀም ከረከሰ ደዳር ቅዱስ መነኩስ እኮ ስለዚህ ያን የዘራ ነው እንምናጭ ነው ስለዚህ ትዳሩ መቀደስ አለበት ድንግልናው መጠቀደስ አለበት በየቦታው ድንግልና እየተጣለ በየቦዳው ተወልዶ እየተጣለ ፅንስ እየወረደ የዚህን ግፍ ደግሞ እናጭደዋለን መልሰን ማለት ነው እግዚአብሔር ብዙ ተባዙ ምድር ሙሏት ቢል እኛ ደግሞ ራስ ወዳድና ስግብግቦች ስለሆን ነገ ተብሎ የእግዚአብሔርን ትውልድ እያቋረጥን ይህን ሁሉ ግፍ በመፈጸማችንና ክርስቲያናዊ ሰብዕና ስለሌለን የምንረካው ለቤተ ክርስቲያን በምናደረገው ትንንሽ ነገሮች የምንጸድቅ እግዚአብሔርን እንደ ጉቦኛ ሰው እያታለል አንድ የወርቅ ጥላ በማስገባት የሆነች ብር በማስገባት ጊዜ ሸንግለን ልንጸድቅ ውስጣችን ተኩላው ነው ማለት ፍቅር ሳይኖረን እንዲህ ያለው ነገር ስላለ መስተካከል ያለብን ከቤታችን ነው ከቤት ከተስተካከል ምንድና ያለ ብርሃናችሁ በሰው ፊት ይብራ ነው ያለ ምንጊዜስ ቢሆን ክርስቶስ የሌላቸው ሰዎች ለእኛ ሊያበሩልን ነው ሊያበሩልንነው ለቤተክርስቲያን ሊያበሩልን እኛ ጨልመን ማን ሊያበራልን ነው የጨለም ነው እኛ ነን ስለዚህ ሁላችንም መነኩሴው ምንኩስናውን እኔም ማለት ነው ካህናትም ክነቱን እንደገና ደግሞ ባለትዳሩ ትዳሩ ምመኑም የድርሻውን ስለዚህ አሁን ማንም ሰው ማለት ነው ቤተክርስቲያን ነው እንዲያደረገችን አባቶች ሰንፈው ነው እኔ ማንንም ስለማንንም የምፈራውም ነገር የለኝም እምለውም ነገር የለኝም እውነቱን ለመናገር እንግዲህ እንደ መመጻደቅም እንዳይሆን ለማንም አባት ለማንም ጠበቃ ቁሚ አባቶች አንተ ምን ነው ራሱ ሙልጭ አድርጎ እየሰረቀ እርግጠኛ ሁኝ የምናገረው አንድ ምእመን ቤተክርስቲያንን ያሻግራል አንድ ምእመን አንድ ንጹህ ክርስቲያን ከተገኘ እሺ አባቶች በቃ እሺ ጎስቁለናል ርክሰናል እሺ ህዝቡ እንደሚያስበው እኛ በቃ ጠፍተናል እሺ ግድ የለም ምመኑ ቅዱስ ከሆነ እኮ አንድ ምመን ያሸግራል እንዲሁ ከሆነ እኮ በአንድ ታሪክ አንድ አማሌቃዊ ንጉስ ነበረ ከዛ አብርሃም ሶሪያዊን ፈተ ነው ከእናንተ መጽሐፍ የሰናፍጭ ቅንጣት ያለምነት ትኖራቸው ተራራ ተነቀል ብትሉት ይነቀላል ሚላል አዎ ነው ታደርገዋለ አባቶቻችን ያደርጉት ነበር አንተ ሳ አድርገው እንጂ ቀን ስጠይ ሶስት ቀን ሶስት ቀን ጸልይ አንተ አይሆንልህም የአልባሌ መ ተርታ ሰው መስሎ ቅርጫት እየሰራ እየሸጠ የሚተዳደር ለልጅ ፍቅር አይኑን አውጥቶ የጣለ ስሞን የሚባል ሰው አለ ጫማ ሰፊው እሱ ተራራውን አለችው ጳጳሱ ያልሆነለትን ምእመኑ አፈለሰና ጵጵስናውን አስቀጠለው ማለት እኛ ቢያቅተን ራሳችን ከቀደስን እግዚአብሔር በምመንም ቤተክርስቲያን ይታደጋል ስለዚህ አሁንን የምናገር ምፈልገው መጨረሻ ላይ በዚህ ጉዳይ ላይ የሰው ድርሻው ምንድን ነው አንደኛ ክፋቱን መቀነስ አለበት የራሳችን ክፋት ሁሉም ሰው ማለት ነው ሁሉም ሰው ክፋቱን መቀነስ አለበት ክፋትን መቀነስ ብቻ ደግሞ አንድ ሰው በሺ ኃጢአታችንን ሁላችንም መናዘዝ አለብን መልካም ነገሮችን መለማመድ አለብን እንደዚህ ያደረግ እንደሆነ ከጸለይ የቤተ ሰው ከሆን ጸሎት ካላቋረጥ ስጋው ደግሞ ከተቀበል አሁን ክርስቲያን ማለት ዘክርስቶስ ማለት ማለት ነው ስጋ ወደ ሙን ያልተቀበለ ሰው ክርስቲያን አይደለም ሳይቆርብ ክርስቶስ አብሮት የለም ክርስቲያን ሳይሆን ደግሞ የክርስቲያን መብት አይከበርለትም እግዚአብሔር ለክርስቲያን ጥብቅና የሚቆመው እኛ ክርስቲያን መሆን ስንጀምር ነው ክርስቲያን ካሉ ሰይጣን በሰይጣን እኮ አይወጣም ሰይጣን በሰይጣን አይወጣም እኛ ሰይጣን ከሆን ሌሎች ሰይጣን ናቸው ብለን ካሰብን እኛም ሰይጣን እነሱም ሰይጣን ከሆነ ከእኛ እጃቸው ሊያነሱልን አይችሉም ሰይጣን የሆነን ሰው መላክ የሆነ ሰው ነው የሚያስወጣው ሰይጣን በመላክ ግን ይወጣል ሰይጣን በሰይጣን ግን አይወጣም እኛም ሰይጣን ቤተክርስቲያን የሚያጠፏቸውም ሰይጣን ከሆንም ማን በማን ይወጣል ማን ከማን ማንን ያስወጣል ስለዚህ ማለት ያለብኝ ወደ ራሳችን እንመልከት ኃጢአት የቅድሚ የውቱ በኩሉ ጊዜ ስላለ ቫይን በራሱ ላይ ነው ብሏል ሰሎሞን ራሳችን አይትን ሁላችንም ካስተካከል ከስድብ አርበኝነት ከፉከራ አርበኝነት ዝም ብሎ ይሄ ደግሞ በፉከራ ከመርካት አርበኝነት ወተን ስራ ከመስራት ጋር ብንዋሃድ ክርስቶሳዊ ብንሆን ክርስቶስ ቤተክርስቲያንን ይመራል ብዬ ሚመራት የሚመራት ክርስቶስ ስለሆን የክርስቶስ ከሆን ቤተክርስቲያንን በክርስቶስ ትቀጥላለች የክርስቶስ ካልሆነ ደግሞ የክርስቶስ ያሉትን እየቆረጠ እየጣለ የክርስቶሱን ይዞ ይቀጥላል